እና የተከበራችሁ ውድ የሀገሬ ልጆች ዛሬ የሳምሪዬን መኝታ ቤት አስተካክልላታለሁ ማለት ነው። በነገራችን ላይ ከተወሰነ ወራት በፊት እንደምታውቁት የሳምሪ መኝታ ቤት አልጋ ነበራት። ምን አስባ እንደሆነ ባላቅም ማማ አልጋ አልፈልግም እንደ ጓደኞቼ እንዲህ ብዬ ወጥቼ መተኛት ነው የምፈልገው ማለት መሰረት እንግዲህ እንዲህ የሚወጣ አልጋ ርግላታለሁ ወይ ተደርጎላታል ማለት ነው። ሶ ሌላው ደግሞ ምርር ያለ ነገር ቢኖር መቀመጫሽ ላይ ልብስ አታስቀምጪ ምን አታስቀምጪ ስላት በቃ ታስቀምጣለች። እንደኔ ሴት ልጆቻችሁ ያስመረሯችሁ እናቶች ኮሜንት ላይ ጻፉልኝ፣ ገስት ገብታችሁ አውሩኝ። ይኸውላችሁ እዚህ ላይ ምንም ነገር እንዳይቀመጥ ምንም ነገር አታስቀምጪ። ከፈለጋችሁ ካልሲ ከፈለጋችሁ ምናምን ታገኛላችሁ። እንግዲህ የውጭ ሀገር ልጆች በጣም ከባዶች ናቸው። እኛ ሀገር ግን ገና እድሜያችን በሰባት ዓመታችን የቤቱን ቤት ሁሉ ቆሻሻን ጠርግ ነበር። የዚህ ሀገር ልጆች ግን መስሚያቸው ጥጥ ነው። የሀገሬ ልጅ ስጠርጊ ትጠርጊያለሽ፣ ካልሆነ ሸረሪት በላያቸው ላይ ይወጣል እንጂ እሺ አይሏችሁም ነው የምላችሁ። አንዳንድ ቦታ ማሲል ከፈይኝ የሚሉም አይቻለሁ። ተከፍሏቸው አንድ ብር እንዲሰጣቸው የሚያጸዱም ልጆች አይቻለሁ፣ የፈረንጅ ልጆች። ለማንኛውም እዚህ ላይ አንቺ ከሌለሽ አሻንጉሊት ነው እንጂ ምንም ነገር መቀመጥ የለበትም ስላት አልሰማችኝም። ከእናንተ ጋር አሁን ገስቱን ክፍት አደረገውና አንድ ሁለት እያወራሁኝ የልጅን መኝታ ቤት አስተካክልላታለሁ ማለት ነው። እንትኑ የት ነው ያለው? በእግዚአብሔር ፍራሹ ማንየው የፍራሹን ልብስ አውልቄዋለሁ ማለት ነው። ሰው ምንድን ነው ማድረግ ያለብኝ? ይሄን አወርዳለሁ ማለት ነው። ከወደኩ እንዳስቁብኝ መሳቅ ክልክል ነው የሀገሬ ልጆች። ከወደቅሁ እንዳትስቁብኝ መሳቅ ክልክል ነው። ያው ሻይ አፍልቼላት ሻይዋን አልጠጣችሁም። ኧረ ሳምርዬ ምን ይሻላታል? ይኸውላችሁ ሻዩን አልጠጣችሁም፣ ይታያችኋል። እዚህ ጋ ሻይ ጠዋት አፍልቼላት፣ እዚህ ጋ ባለቤቴ ለሪሞታና ለሻይ ለአንዳንድ ነገር ማስቀመጫ ብሎ ሰራላት። እዚህ ጋር ደግሞ የምታነብበት መብራት አላት፣ ይታያችሁ፣ መብራት አላት። ይሄ መብራት የሚታያችሁ ከሆነ አደረገላት። እሷ እናቴ እንዶ ምን እንደሚሻላት ነው ግን አይገባኝ። አንድ ካልሲም እዚህ ጋር ታገኛላችሁ ወገን እናቶች አሁን የለችም። ስትመጣ ፏል አርግላት ፏ። አሁን እስከ ዛሬ እኔ በቃት ብዬ ከአምስት ዓመቷ በኋላ ይሄ የካምፓስ አልጋ የመሰለ የዩኒቨርሲቲ አልጋ የመሰለ አያስፈልግም ብዬ ነበረ። ባለቤቴን ጭቅጭቅ አድርጋ ይሄን አልጋ አስገዝታል። በስተርጅና ማለት ነው። ወይኔ ደከመኝ፣ የወጣሁበት የወረድኩበት። ኧረ ምን ነው ያንቺ ልጅ በሆንኩኝ ያደገማ። እኔ ራሴ እኮ ያላመንኩት ልጅ ኖሮ እመኘኝ የሚለኝ ቢመጣ ደስ ይለኝ ነበር። እኔ ህፃን ልጅ ነው እንጂ የማልፈልገው ለምን አታች አተኝም? ለምን ከታች አተኝም?
እምቢ አለቻ። አንተ ነበርት እኮ ምን ይመስላል ጋር ነው ምን ነው ለሰው በሰጠውት ኖሮ በማይረባ ብር ከመሸጥ እመቤቴ በማይረባ ብር ነው የተሸጠው። ከዛም በኋላ ይሄ ከዚህ ቁም ሳጥን ጋራ ይሄ ቁም ሳጥን ይታያችኋል፣ ይሄ ማለት ነው ፒንክ እና ጥቁር ይሄ ቁም ሳጥን ጋራ ተመሳሳይ የሚሆን እዚህ ጋር ላሳያችሁ። ቆይ የዝናብ ልብሷ እንትን ብሎ ነው ያው ፒንክ እና ምናምን ያለው ከዚህ ጋራ ተገዛላት ማለት ነው። ይታያችኋል፣ ይሄ ፒንክ እና ጥቁር ያለው ቁም ሳጥን ተገዛላት ማለት ነው። ሁለት ቁም ሳጥን ነው ይሆንላቋይ አጣጥፈዋለሁ ለእናንተ እንዳልከለላችሁ ብዬ ነው። ይታያችኋል። ቆይ ወደዛ ልበል። ይሄው ካልሲ ራሱ ይሄው ላሳያችሁ። ይሄው ቁም ሳጥን አለው የራሱ ማለት ነው። ይታያችኋል። ይሄ ይሄ መደርደሪያ ያለው ይሄ ቁም ሳጥን አለው። ይሄ ኦ እንዴት ላሳይ። ይሄ ቁም ሳጥን ማለት ነው። ይሄ ቁም ሳጥን አለው አልጋው እና እዚህ ጋር ተመሳሳይ ይሄ ቁም ሳጥን አለው ማለት ነው። እዚህ ጋር ፒንክ ነው ከታች፣ እዚህ ጋር ፒንክ ነው፣ እዚህ ጋር ጥቁር ነው። የእሷ ምርጫ ነው። ከዛ ባለቤቴ አገር ይያዝ እንዴት ብላ ነው አሁን በስተርጅና ለእሷ እንደገና እንትን ቤት የሚሰራው ቆጥ ቤት ቆጥ አልጋ የሚሰራላት ስል አንቺ ነሽ የምተኝበት፣ እሷ ናት የምተኝበት፣ አርፈሽ ተቀመጭ አለኝ ባለቤቴ ማለት ነው። አንቺ እንደሚመችሽ ነው ለመሆኑ እሷ እንደሚመቻት መኖር ያለባት አለኝ። ነው እንዴ ብዬ እኔ እናንተ እህት የሆነ እኔ የምቸገረኝ ከሆነ ብዬ ቆይ ሌላ ከለር ላምጣላት እሺ ብዬ ተውኳቸው። ምን እኮ አልችላቸውም እኮ አባትና ልጆቹን አልችላቸውም። እሷ የሆነ ነገር ስትል እኔ ጓስን እውነቷን ነው ለአንቺ እንዲመችሽ ነው ለእሱ አይለኛል። እሱ ቀደም ነው ቶሎ ብሎ ትራስ ጨርቅ ልቀይርላ። ከየት ነው የገዛሽው? አይ ቲንክ ከኤኪያ። እኔ ኢትዮጵያ ሄጄ ነው አስገብቶ የጠበቀኝ። እኔ ኢትዮጵያ ሄጄ ልጄ ደግሞ አማቴ ጋር ነበረች። አማቷ ጋር አልኩኝ እንዳፍ ያርግልኝ። ልጄ ደግሞ አማቴ ጋር ነበረች። ኢትዮጵያ ሄድኩ ጊዜ ሳምሪጄን ይዤ አልሄድኩም። ብዙዎቻችሁ ታውቁ ወይ ደግሞ ታስታውሱ ከነበር ይዤ አልሄድኩም እና በዚህ በኩል ላሳያችሁ። በዚህ በኩል አልታያችሁም፣ ወደ ታች አልታያችሁም። ያው በዚህ በኩል ቦታ አላት ልላችሁ ፈልጌ ነው፣ በአልጋው በኩል ይሄንን ኢትዮጵያ ሄጄ ከዛም በኋላ ባለቤቴ ነው እንትን ያለው ማለት ነው። ትልቁ ነገር እዚህ ጋር ቁም ሳጥን አለው ተካፋች፣ እዚህ ጋር ተካፋች ቁም ሳጥን አለው እንደምታዩት። ይሄ የፍንዳታ ይሁን። ልጄ ደርሳለች። እንደዚህ የምታደርገው ማለት ነው። ማሚ እዚህ ጋር እጊ ምለው ብለኝ ገዝቼላት ባለፈው እዛች ስር ደብቃታለች። ለመቼ እንደው አላውቅም፣ እዛ ተቀመጠችበት ቦታ ላድርግ። ከዛን እዚህ ጋር ቁም ሳጥን አላት፣ እዚህ ጋር ደግሞ መጽሐፍ መደርደር ያላት፣ እዚህ ጋር ደግሞ ያው ዝብርቅርቅ ብሏል። ትንሽ ለእናንተ ለማሳየት ትንሽ ይከብደኛል፣ ስለምወዳችሁ ስለማከብራችሁ። ምንድነው ቺፕስ የበላችበት ማበጠሪያ፣ መቀስ፣ ቸኮሌት፣ መጽሐፍ፣ ላፕቶፕ፣ የፊት መስታወት፣ ውሃ፣ ዲኮር ምናምን አለ ጠረጴዛው ላይ እና ተከርሞ ይብሳል። ግን እዚህ ጋርም እንደምታዩት ፒንክ ከለር ነው ያለው። እዚህ ጋር መሳቢያ አላት። ስንት መሳቢያ አላት? አንድ ሁለት መሳቢያ፣ ሶስት መሳቢያ አላት። እንግዲህ ሶስት መሳቢያ አላት። ያው እንትኑ መደርደሪያው በዚህኛውም በኩል ነው የሚደረድረው። ለምሳሌ በዚህ በኩል መጽሐፍ ተደርድሯል፣
بزي بكل دمو ليلا مصحف عندنا جن مصحفنا مصحفو يتجنانيال كفت نو معناتنا سو زيغا يا يا متصفبت بتصف ستتقمط اندزي نو متتقمط معناتنا سو دزي دمو تلفزيون وعلى እዛ ጋ የፎቶ አልበም እንት ላይ ምናምን ሳምሪ በብዛት እህቷንና ራሷን ተወዳለችና የህቷ ፎቶ የራሷ ፎቶ ይበዛል እዚህ ቦታ ላይ እዛ ጋ ፎቶዎች አሉ እዚህ ጋ ደግሞ ሌላ ቁም ሳጥን አለ ከዛን ካልጋው ጋር የተገዛ ደግሞ ሌላ ቁም ሳጥን ደግሞ እዚህ ጋር አለ ማለት ነው እነዚህ ደግሞ የቃቃዎቿ መደርደሪያ ናቸው ለላችሁ ፈልጋለሁ ያገሬ ልጆች ግን ጽዳት እንጅሩ አየው ጫገር ልጆች እስቲ የናንተ ነው ዩኤስ የኔ ልጅ ብቻ ናት የናንተም ናቸው ጽዳት እንጅሩ ኦኬ ቤቱ ገዛሹ እንዴ አበዛሹ አስተናሪ እህ ማውራን ዘምረንት እኔ ማላችሁ ያገሬ ልጆች ሴቶች ብቻ ነገሩኝ እናቶች ወንዶች አይገባቸውም ማው የኛ ችግር ወንዶች የኛ ችግር አይገባቸውም እኔ አሁን እህቶቼ ነው ጥያቄ አለኝ የኔ ልጅ ብቻ ናት ወይስ እናንተ ልጆችም እንደው ወረቀት ምናምን በመቀስ ቆጠው መስታወት ጸጉር ማስያዣ ማበጠሪያ መጫወቻ ምናምን ጠረጴዛቸው ላይ ፉል የሚያረጉት የኔ ልጅ ብቻ ናት ወይስ እናንተም ነው ነው አሁን እኔ ከእህቶቼ ጋር ነው ለመመካከር የፈለኩት ሁሉም ናቸው አመሰግናለሁ ናኦሚ ሁሉም ናቸው አስቸግ ችጋራ ነ ወንዴ ማን ያዘዋል አይ ማን ያዘዋል የሚያዚዘዝብ ችጋራም ትላለህ እንዴ ጅል ቢጤ እኔ ሸዋይቱ ልጅ ችጋራ ሆኜ ምን አረኩኝ አንበሳ ወርድልኝ አላልኩ እስኪ ችጋራም ናብልህ አንበሳ ወርድልኝ ወረኛ ችጋራ ሚና እኔ ከችግሬ ተላቅቄ ልጄን ስፈልግ የመሰላል አልጋ ስትለኝ የመሰላል አይ ዝም ብሎ ኖርማል መዝቦልድ አልጋ ስትለኝ መዝቦልድ አልጋ አየህ እንደዚህ ነው ያ እንደዚህ ነው ሊቁን እንደኔ አይነት ቆፍጣና የሸዋና ቲስት አዎ ግን ያው ግልምጫዬንም ቻል አድርገህ ልልፈልጌ ነው ዝም ብሎ አይደለም እናቴ ዝም ብሎ አይደለም ጎበዝ እናት ቁጧም ችግር ነው ግልምጫዋም በዛው ልክ ነው አትለማመጥ አዎ አንዳንዴ ቤታችን በኮማንድ ፖስት ነው የሚመራው ትጋራም ይለኛል እንዴ አምን አረኩ እኔ ሴት እህቶችን እየጠየቅኩኝ ነው አሁን ሴት እህቶቼ እናንተም ናችሁ ወይስ እኔ ብቻ ነኝ የእኔ ልጅ ብቻ ናት እስኪ ሀብታም ከሆነ አበባ ያውርድ እኮ ሚኪ የደሴዋ እህት አለምዋ እስቲ ንገሪልኝ እኔ አሁን ከሴት እህቶቼ ጋር ላወራ ነው የመጣው ሴት እህቶቼ የእኔ ልጅ ብቻ ናት ወይስ የእናንተም ናቸው ዝርክርኮች ልላችሁ ፈልጌ ነው ይሄ ደግሞ ዚስ ኢስ ኖት ስም ማጥፋት አሁን እንደዚህ ፋርጌው ነገ ጠዋት ባሳያችሁ በቃ ያንድ ብቁ ናት እዚህ ጋር የቆሻሻ ማስቀመጫ አስቀመጥኩኝ ይኸውላችሁ የቆሻሻ ማስቀመጫ ምን አለችኝ እንዴ ማማ እኔ እኮ የቤት ስራ እየሰራሁ ቸኮሌት ስበላ ከዛን እዛ ኩሽና ድረስ ሄጅ እስከምመጣ ወይ በኋላ ለውና እረሳለሁኝ አለችኝ በኋላ እያልሽ ትረሻለሽ አዎ ኦኬ የሆነ ነገር በልቼ ቆይ ጥለዋለሁ በኋላ ብዬ ከዛ ረሳዋን ስትለሽ እንዲህ የሚከፈት የሚዘጋ እዚህ ጋር አኩላት ለእግሬ ያውከኛል ስትለኝ እሺ ብዬ እዚህ ጋር አኩላት ግን የሚጣል ወረቀት ይውላል ያው እንደለ ጠረጴዛ ላይ ዋለ ይዋለ አሁን እኔ አሁን ያው ክፉናት ነኝ ኩሽና ድረስ እንዳትጓዥ ብዬ ክፍሉ አድርጌ አሁን ጠረጴዛ ላይ ወረቀት አለ አሁን ጥያቄው ሴት እህቶቼ የእኔ ብቻ ናት ወይ ነው ይቅርታ ጠየቀ ችግር የለም ወንድዬ የሀገሬ ልጅ ጣጣ የለውም የኔ ጌታ ይቅርታ ካል የኔ ብቻ ነው ያ ብርሃን አለው በነገራችን ላይ የሳምሪየን ክፍል አይ ላቭ በጣም ነው የምወደው ብርሃን አለው የልጆች ክፍል ብርሃን ሲኖረው ደስ ይላል ብርሃን ብቻ ሳይሆን በሯ ተካፋች ነው ይሄ በሯ አየር ማስገባት ብፈልግ አያችሁ ተካፋች ነው ይከፈታል
ይሄ ወደዚህ ሲወጣ ወደ ግቢያችን ነው የሚወጣው። እዚህ ጋር የውጭ በር አለ፣ የግቢያችን በር አለ። ይሄኛው ደግሞ የኔና የባለቤቴ ክፍል በር አለ። ወደዚህ ወደ ጋርደኑ ነው የሚሄደው ማለት ነው። በዚህ በጎን በኩል የሚያስገባው በር ማለት ነው። እና ደስ የሚለው ተካፋች ነው። ለምሳሌ የልጆች ክፍል ስለሚጫወቱ ምናምን ስለሊያልባቸው ይችላል፣ ምግብ መግሊል ይችላል የልጆች ክፍል። እና በሩን ክፍት ለማድረግ ይመቻል እላችሁ ፈልጌ ነው። እና ደግሞ ኤክስትራ ቁልፍ አለው፣ ቁልፍ አለው። አያችሁ፣ ኤክስትራ ቁልፍ አደርጋለሁ ማለት ነው። ቁልፍ ካለው መዘዋወር አይችልም። ቁልፍ አለ ኤክስትራ። አያችሁ፣ በሩ ላይ ኤክስትራ። አሁን ይሄ መስኮት ከተዘጋ ተዘጋ ነው፣ ግን በተጨማሪ ደግሞ ቁልፍ አድርጌበታለሁ ማለት ነው። ከዛ ደግሞ ያው ማታ ሁላችሁም ታውቃላችሁ፣ ታች ስትሆኑ ይወርዳል፣ ይሄ ይወርዳል፣ እንደዚህ ይዘጋል ማለት ነው። ያው ትንሽ ጎርመስ ስትል ቁልፍ አነሳለሁ ማለት ነው። የእኔም ልጅ አቃጥላ ልደባኝ ነው። ልጅ ልጅሽ ክለብ አትሄድም ወይ አብዲ? እኔ የምልህ የት ሀገር ነው ያለው? ኧረ እየሄድክ የአስር አመት ልጅ ክለብ ምን ልትሰራ ነው የምትሄደው? ምን ነው ምን ነው በባዕድ ሀገር እናቴም እህቴም ልጄም አድርጌ አይን አይኗን እያዩ ጭራሽ መንግስት ይውሰድብኝ እንዴ? በአስር አመቷ ክለብ አግኝቷት። በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም የክለብ መንፈስ የተመታ ይሁን። እኔ እናቷ ራሱ ክለብ ሄጄ አላቅም እኮ። ሰገጥ ያልኩ ሰገጥ የሆንኩት እኮ ክለብ የሚባል ሄጄ አላቅም። ሰገጥ እንዴ! እስካሁን ድረስ አራድዬ ሆኜ አልኩ። እዚህ መጥቼ እንዲህ እንዲህ ልብህ ነበር፣ እንዲህ እንዲህ ነበር ምልብህ፣ እንዲህ እንዲህ አልኩ። ሰገጥ ያልኩት እኮ ክለብ የሚባል አልኩ። እንደው ክለብ መሆኑን ሳላቅ በስሩ አልፌ እንደሆነ ነው እንጂ እኔ ክለብ ያበሻ ብትለኝ የአፍሪካ ብትለኝ የፈረንጅ ብትለኝ እኔ ክለብ የሚባለውን አላውቀውም። እኔ በቃ ነገ ልጆቼ ብሞት እንዴት ይሆናሉ? አንድ ነገር ብሆን አባቴ ይቸገርብኝ ሆኖኝ ያለ እናት አሳድጎኝ ምናምን ትንሽ መያዝ አለብኝ። ብሞት እንኳን ቶሎ አባቴ ችግሩ በቃ ሳንቲም ላይ ማጠራቀ ልጆቼን እንዴት ይሆኑብኝ ይሆን ምናምን ላይ ነኝ አሁን እኔ እንግዲህ ምን አልኩታው? ጥሩ ነገር ተመኝልኝ። እኔ ኢትዮጵያዊ እህትህ አይደለሁ? ከርታታ ኢትዮጵያዊ እህትህ አይደለሁ? ጥሩ ነገር ተመኝልኝ እንጂ የአስር አመት ልጅ ክለብ ትላለህ እንዴ? እንዴ በቃ እኔ ቤቷን ክለብ አደርግላታለሁ እንደዚህ። ቆይ ሪሞቱ የት ነው ደግሞ? እንዴ ይቀልዳል እንዴ? እኔ እንዲህ አድርጌ ቤቷ ራሱ ክለብ እንዲሆን አደርጋለሁ። በቃ ባትሪ የለው እንደዚህ አደርጋለሁ ቤቱን ክለብ እንዲህ አድርጌ ቤቷን ክለብ አደርግላታለሁ። በቃ እንደዚህ ታያለህ። እንዲህ አድርጌ ቤቷን ክለብ አደርግላታለሁ። እንግዲህ አደርግና እንደዚህ አድርጌ ቤቷን ክለብ አደርግላታለሁ። እንደዚህ አድርጌ ቤቷን ክለብ አደርግላታለሁ። ክለብ ይላል እንዴ? ይሄ ነው በቃ ክለብ። ይቀልዳል እንዴ? ክለብ ይለኛል እንዴ? ምን አይነት ክለብ? ክለብ አትሄድም ወይ አላለ? ይመች ትንሽ ምናልሽ ምናልሽ ቤቲ ትንሽ ትበጭ። አንቺ ደግሞ እጥያም እሱ ይበልጥሻል። አየሽ፣ እሱ ወንድማችን ነው፣ ሲቀልድ ነው ፈታ ላርጋት ብሎ ነው። አንቺ ግን ትንሽ ትበጥረቃልሽ። ይሽ ጅላጅ እጥያም ምን አለ ደስ ቢልሽ። አሁን ያ እየተጫወትን ነው፣ ፈታ እያለ ነው። መበጥረቃል ምኑ ያበጠርቃል? ኤሮፓ ሀገር እኮ እንዴ ስንት በእናትሽ ስንት ነገር እኮ አለ። እንኳን አይደለም እኔ ኢሮፕ ላይ የቤት ችግር የመኝታ ቤት ችግር ያለበት ሰው የለም። ምን ሆነሽ ነው? ኢትዮጵያ መሰለሽ እንዴ? ኢትዮጵያ መሰለሽ እንዴ? ፊኒሽንጉ ያላለቀ መሬቱ የሚቆረቁር ጠጠር መሬት ኮንዶሚኒየም ቤት ተሰጠሽ? ወይኔ ታድለሽ፣ እከሌ እኮ ኮንዶሚኒየም ቤት ደረሳት፣ ወይ ቤት ለምቦስ አሳልልሽ የምትይበት መሰለሽ? ያ እንዲህ አይነት ጣውላ ቤት ነው የምትኖረው። ይታይሻል? ይሄ ጣውላ፣ ይሄ ጣውላ ነው፣ ፕላስቲክ አይደለም፣ ጣውላ። ገብቶሻል? ይሄ እኮ ኢትስ ኖርማል ነው። ምንም መበጥረቅ ያስፈልጋል። አሁን ለማንኛውም ብዙ ከለር ያለው አልጋ ልብስ ቀየርኩላት ማለት ነው።
ብዙ ከለር አለው የተለያየ ነገር አለው ምናል አረኩላት አሁን እዛ ላይ ልወጣ ነው እንዴ እንዴ እኔ እዛ ላይ ሆና ልወጣ አነጣጥፈላታለሁ ትራሱስ ትራስ ኧረ ትራስ ትራስ ዘሮ ቀረ ቀለጠ ትራሴ ታረኩኝ ሀገሬ ጃፍ ነው ትራሱ ይሁን አንቺ እኮ አትቀልጂ አመሰግናለሁ ጀግኔ ጠንካራ ናት ያ አንዳንድ ጊዜ ትበጥረቅ ምናምን ምናምን መበጥረቅ ማለት ሉክ ሉክ ይኸውልሽ ላሳይሽ ይኸውልሽ የልጄ የልጄ እንትማ እንኳን ብራንድ ነው ሉክ ሌላ እንዳሳይሽ ምግቧ ብራንድ ነው ብሎ መበጥረቅ የልጄ እንትን እያስተካከልኩ ነው ምርር አደረገችኛው ምኑ ነው መበጥረቅ ምርር አለኝ በቃ ምርር ማን ነው እንደኔ ምርር ያለው ማለት ወይስ መበጥረቅ እና በሌላ ደግሞ የምነግራችሁ ነገር ቢኖር ለኦስተርን ማለት ነው ይሄ ያስፈልጋት ነበር በፊት የገዛሁላት ስላጠራት ሌላ ነው ይሄን የገዛሁላት ማለት ነው አያችሁ ታል ይሄ ከ30 3 እስከ 37 ለሚሆን እግራቸው የሚሆን ነው ማለት ነው ሶ ባለ የዛሬ ስንት አመት ገዝቼላት በስንት አመቱ ዘንድሮ አጠራት ማለት ነው የበፊቱ ይሄ ነበረ አጠራት በቃ አሁን ትንሽ ሆነ አሁን ለሌላ ሰው መሆን ይችላል ሜቢ እስቲ የሥራ ባልደረቦቼ የሚፈልጉ ከሆነ እነግራቸውና ሴት ልጅ ላላቸው እሰጣቸዋለሁ ማለት ነው ንጹህ ነው እውነት ምንም ሽታ የለውም ንጹህ ነው ማለት ነው ሶ አሁን ስላጠራት ይሄ እስከ 38 አመት እንደሚል አላቅም አሁን እዚህ ጋር የት ቦታ እንዳለ እስከ 38 አመት ነው አይደል ነው ብቻ አሁን ለሳምሪያ ይሆናትም ለሌላ ሰው ግን እሰጠዋለሁ ሌላ አዲስ ገዝቼላታለሁ ማለት ነው ሰው እኮ ታስገዛናለች ግን አትጠቀምበትም በቃ አሁን እዚህ ጋር አፈ ያልተከፈተ ስጦታ አለ ያልተከፈተ ስጦታ አሁን የራሱ ምንም ያልተጠቀመችበት ነው ስጦታ ይሄ ደግሞ ድሮ እማማ አቤት ልጁ ለጂ ስትለኝ ምን እንድትሆነሽ እህት እናቴ ቆይ ልጅ ከመወልድልና ብዙ ብሬን አውጥቼ እንደዚህ አሻንጉሊት ገዛሁላት የው ጸጉሯን ያድጋል ብላ ቁርጥ አደረገችው የልጅ ነገር እንኳን ሊያደግና ጸምሪ ጸጉር ምናምን መጠቀም ማለት ጸጉር ፋሽን ምናምን መለማመድ ስፈልግ በዚህ ነው የምትለማመደው ማለት ነው ይህንን የገዛሁላት ለሳምሪዬ ስራዬ ብዬ እንድትጫወትበት ነው አንዳንድ ጊዜ ልጆቻችሁ በዛ ያለ እህትና ወንድም ከሌላቸው ያስቸግራሉ ውለጂ ምናምን ይላሉና አንዳንዴ ከአቅማችሁ በላይ ከመውለድ ልጆችን ቀስ አድርጎ ማሳመን በእርግጥ አሁን አትፈልግም አሁን ልውለድ ምናምን ስላ ነገር እውነትሽን ነው ማማዬ አሁን ተረዳሁሽ ትላለች እና ይሄንን በጣም እንድትሰራ እንደዚህ ወደኋላ እያደረገኝ እንድትጫወት አደረጋት ነበር አሁን ግን መጫወት አቁማለች ያደገ ይመስለኝ ሻዶ ምናምን የቀባቻት ራሷ ሳብርዬ ናት እንደዚህ አቤት ጉራ አታፍሪም ጀርመን ያለ ሰው ያንቺን ይፈልጋሉ ሉሲያ ሉሲ ጀርመን ያለ ሰው ጀርመን ሀገር አይደለም የምትኖሪው አበሻ ላይ ፈልግ ይችላል ግን ከአበሻ ውጪ ጀርመኖች ራሱ ይፈልጋሉ ለምሳሌ የልጄን ኮፍያ የሳይከሉን ኮፍያ ማለት ነው ሰጥቻለሁ ሁለት ነበረኝ ሰጥቻለሁ ምን ችግር አለ ይፈልጋሉ
ገብቶሻል? ይፈልጋሉ። ጀርመን ያሉትን ጠይቅ። ይኸውልሽ ፈረንጅ እኮ በብዛት አሮጌ ይገዛል እኮ ስጦታም ካገኘ ይወስዳል። ያው ለምሳሌ የሆነ ዕቃ ለመጣል ስንል ስጦታ አብዛኛውን ጀርመኖች ናቸው መጥተው የሚወስዱ በነፃ ማለት ነው። ለምሳሌ የሳምሪን አልጋ የሸጥነው በጣም ውድ ነው። እኛ ስንገዛው 400 ምናምን ነው፣ ግን በሰባ ኤሮ የገዛው ፈረንጅ ነው። ጀርመናዊት ናቸው። ጀርመናዊ ባልና ሚስት መጥተው ነው የገዙት። ስለዚህ የስራ ባልደረባዬ ለምሳሌ እንትን አለሽ ወይ ሄልም ማለት ይሄ አለሽ ወይ ብለኝ ጠይቀኝ ያንቺ ልጅ ተለቅ ያለች ስለሆነ ያለሽ ወይ ስትለኝ ሳምሪ የጠበባት ነበረ ሰጥቻታለሁ። ኖርማል ነው፣ ምን ችግር አለ? ይህ እኮ ጉራ አይደለም። እዚህ ሀገር የስራ ባልደረቦችሽ ያነሰ ሳይክል ራሱ አሁን ሸጨው ነው እንጂ ለምን አልነገርሽኝም ብላኛ። የስራ ባልደረባ ጀርመናዊት ናት። ለምን ትንሽ ልጅ አላት እሷ የአምስት ዓመት ልጅ። ውይ ወይዘሮ ማሞ ለምን አልነገርሽኝም? እኔ ገዛው ነበር አለችኝ ማለት ነው። ሳይክል ማለት ትንሹን ሸጭ ያው እያደገች ስለሄደኝ ሁላችሁም ታውቃላችሁ ልጆቻችሁ ከፍ ባሉ ቁጥር እጃቸውም እግራቸውም ስለሚረዝም ትልቅ ካልሲ ትገዛላችሁ፣ ትልቅ እንዲህ አይነት ነገር ትገዛላችሁ። ጭንቅላታቸውም እያደገ አሮጌውን ትሰጣላችሁ። የሚሸጥ አለ፣ ይሸጣል። አንድ ብር አሁን ሄደሽ ኢቢኤ ላይ ብገቢ ታገኛለሽ። እና ጀርመን ሀገር ሆነሽ ጉረኛ አትበይ። አለ አላቅም ስለ ጀርመን በሚያውቁ ልጆች ካልዋሹ የእውነት ስለ ሀቅ ማውራት ከቻሉ ይናገሩ። በተለይ ጀርመኖች ይወስዳሉ ይወስዳሉ። እና ይሄ መበጥረቅ አይደለም። ስለዚህ አሁን ይሄ አዲስ ነው፣ አዲስ ነው በእርግጠኝነት። አሁን ከሰኞ ነው ስራ የምገባው። ከሌላት ትወስዳለች፣ ከሌላት ትወስዳለች። አይሹ አዲስ ነው፣ ጎማውም ደህና ነው። አይሹ አልተጎዳም። ስለዚህ ትፈልጊያለሽ ወይ ከምጥለው ካልኳት ትወስዳለች። ለምን ከምገዛ ብር ከምታወጣበት ትወስደዋለች። ዳዚስ ኖርማል። ያ ትክክል፣ ዳዚስ ኖርማል። ግን ምን የሚላል ያንቺን ማን ነው የሚፈልገው? ጀርመን ሀገር ደግሞ ያንቺን አሮጌ አትበጥረቅ የሚሉ ሰዎች ይገርመኛል። አላቅም በሉ። ይሄ ደግሞ ውሻ ግዥልኝ እያለች ስታስቸግረኝ፣ ውሻ ግዥልኝ እያለች ስታስቸግረኝ የገዛሁላት ነው ማለት ነው። ይህን ነበረ። ባትሪው አልቋል መሰለኝ፣ ባትሪው አልቋል፣ ባትሪው አልቋል መሰለኝ። አሁን አድጋለች። ታረግና እቺ ውሻ የገዛሁላት ነው። ውሻ ካልገዛሽ እያለች ስታስቸግረኝ አርቴፊሻል ውሻ ገዛሁላት ማለት ነው። ያ ምንም ማድረጋችሁ ነው። አንቺ ስትላችሁ አርቲፊሻል ውሻ ትገዙና ከዛን ይዛ ወክ ትወጣለች ማለት እዚህ ጋር የሚሽከረከር ጎማ አላት ይዛ ትወጣለች ማለት ነው። ትራሷን ቀይሬ ልምጣ። መጫወት ጀመር። ሀበሻ ብቻ ነው የሚንቀው? አዎ ሀበሻ ብቻ ነው የሚንቀው። ቮይስት ፕሮብሌም ያሽ ቫይሰስንሽ ሃሎሊያ የማንድ ሀት ጊዛት ሻፕስ ጊዛት ቬን አለ ቫስስ ፊ ማይነ ዶክተር ዙም ባሽፒል ክላይድ ኦዳ ሹየ ኒሽ ኖርማለ ሹየ አባሶባስ ሹየ ሾሶባስ ሹየ ኒሽ ኖርማለ ሹየ አባሶባስ እስስ ሶ ክላይነ የተሻበ አንደረ ዚሀት ፊር ኦስተን ያ ኦስተን ኦዳ ፊር ኦስተን ዚሀት አንደረ ቢኮመን ኦንድ ሽ መሽተ ገርነ ዳዝስ ፊር ማይነ አርባይት ኮሌገን ኪንደር ሽፔንደን ኦዳ ጌበን ሾሌ ጎንግ የማንድ ሀት ጌዛት ዳስ ሽ ኡበር ትራይበስ ጊብት ካይነ ዶችላንድ ሶባስ ኒ የማንድ ኔም አልተዛኸ ሻብስ ጌዛት ናትልሽ ሂየ ካይን ፕሮብሌም wenn du hast zum Beispiel Schneeschuhe oder Schneejacke, Schneehose, kannst du weitergeben, habe ich gesagt. Ja. Rollschuhe. Mi ballo Elaina. Elaina mindin no. Elaina, bei Germaninianum.
ለኔ ናት ውሻዋ። ኦኬ ውሻዋ ላኪልኝ ለልጄ። ማርያምን በየት ነው ያለሽው? ሳሮን የት ነው ያለሽው? ግን ሳምርዬ ማስፈቀድ አለብኛ። ዳስ ኢስ ዘር ሎጊሽ ያ ዳስ ኢስ ዳስ ማይንቴሽ አባ የማንዳት ገዛት የ ዝም ብለሽ እንትን አትጎረሪ። ማን ነው ያንቺን አሮጌ የሚፈልገው? ሀት ገዛት አባ ሄ ኢስ ኖርማል ፈሽቴሽ ቱ ኖርማል ቤንሻ በሜድሽን ቤንዱሃስ ሜድሽን ቤን ዳይነ ዳይነ ቶክተር ግሎሰ አልስ ማይነ ቶክተር ካንስቱ ሚያጌ በንሱም ባይሽፒል ሽኔ ሆዘ ሽኔ ሽዌ ዳዝስ ኖርማል ኦዳ ፑፕ ሶባስ ሶባስ ዝም ባይሽፒል ዳስ ቫይስ ኢስ ኒሽት አባስ ጊብት ኢሽ ሀበ ታውዘንድ ፑፕ ፑፐን ኦዳ ፑፕ ኢሽ ቫይስ ኢስ ኒሽት ኢሽ ሀብ ታውዘንድ ቪርክሊሽ ዝም ባይሽፒል ዳስ ለዚህ አሁን እሷ ታልቃለች። ይሄ ሐኪሙን ይሄን ታውቁታላችሁ። አሁን ለዚህ ታልቃለች ልጄ፣ አልፎባታል። ለዚህ ማለት ነው። ይሄ ቀላል ብር አይደለም የተገዛው፣ ትንሽ ብር አይደለም። ይሄ በአምስት ብር በአስር ብር የምታገኙ አይደለም። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄንን ትንሽ ለሆነ ትንሽ ልጅ ላላቸው ብትሰጧቸው ኖርማል ነው። ፈረንጅ አመሰግናለሁ ብሎ ተቀብሎ በሌላ ቀን ቸኮሌት ወይም ኬክ ስጦታ ይዞልሽ ይመጣል። አበሻ ግን አንወድም። በቃ አጉልጉር አለብን። በቃ ድህነታችንን እንደ ትልቅ እንትን፣ በቃ ድህነቴ ኩራቴ ምናምን የምንለው ነገር አለ። ለምሳሌ ፊያድ አሁን እነዚህ ፈረሶቿ ነው። እነዚህ ፈረሶች ቀላል ዋጋ አይደሉም። ይህም ፈረስ የልጆች መጫወቻ ልጅ ያላችሁ ታውቃላችሁ። እነዚያውም ቀላል አይደሉም ዋጋቸው። የኔ አንድ ስለሆነች ለምን ለእሷ የምትፈልገውን ለማድረግ ነው ስ እንደዚህ የሚሆነው። አንድ ስላቸው ያው ትልቋም አለ፣ ግን ትልቋም ትልቅ ናት። ለዛ ነው እንደዚህ ብዙ ያላት። ይከብዳል ለህፃናቶች እንደዚህ በጣም ብዙ መጫወቻ። ለምን ውዶች ናቸው። ይህም ይሄ ነበረ። ከየት ነበረ የወሰድኩት? ይሄ እንዳለ መጫወቻ ነው። ይሄ እንዳለ አሻንጉሊት ብቻ ነው። ለምሳሌ ሎጎ ሴት ልጅ ላለው ሎጎ፣ አሁን ይሄ ሎጎ ነው የምታውቁታላችሁ። እንትን ምንድን ነው የሚባለው? ይሄ የሚለጣጠፈው ማለት ነው። ይሄ አሁን ለልጆች ለጭንቅላታቸው በጣም ጥሩ ነው። ለጣጥፋችሁ ይሄንን ስዕል ትሰራላችሁ ማለት ነው። ይሄንን መሬት ላይ አንድ ላይ ለጥፋችሁ። ስለዚህ አሁን ሳምሪ ተጫውታ ጨርሳለች። 112 ፒስ ነው ያለው እና 112ቱ ሲለጣጠፍ እነዚህን ስዕል ይሰራል ማለት ነው። ካሪታስ ይሸጣል እንዴ? ኦኬ ካሪታስ በአንድ ብር ሳልባጅ ገዝተሽ ምንሼ ነው ኤልያስ? እመቤቴ ምስክሬ ናት። እኔ ካሪታስ የሚባለውን እራሱ አላቀው። እመቤቴ ምስክሬ ናት። በቃ አላቅ፣ የምር አላቅ። ኢትዮጵያ ላኪልኝ። ኦኬ እመቤቴን እኔ አላቀ። ሳንቲሜን አውጥቼ ነው፣ ካርቶን ይታይሃል። ብሬን ፎጭ አድርጌ አውጥቼ ነው። ግን ስጦታ ማለት ዊሽ ታደርጋለች። ፑትሰል ይባላል። ኦኬ ፑሰል፣ ፑሰል ያ እና ዝም ብለህ አትበጥረቅ ማለት ነው። ካሪታስ ዝም ብለህ አትሄድም። አዎ ያገባውም። ግን አንዳንድ ጊዜ እመቤቴ እንላችኋል። እመቤቴ ምስክሬ ናት። እመቤቴን ነው የምላችሁ። ሳንቲሜን ፎጭ አድርጌ ነው የምገዛላት። ለምን አሁን ለምሳሌ ለፈረንጆች አዲስ አመት ኦስተርን፣ የፈረንጆች ገና፣ ለኢትዮጵያ ገና፣ ለፈረንጆች ፋሲካ፣ ለኢትዮጵያ ፋሲካ፣ ከዛ ደግሞ የኢትዮጵያ አዲስ ዓመት፣ የፈረንጆች አዲስ ዓመት፣ ለሁሉም ነው የሚገዛላት። ዊሿን እጠይቃለሁ፣ እገዛለሁ። ካሪታስ ስለምትለው አንድ ብር ካለ ገዝቼ እንደውም ኢትዮጵያ በወስድ በጣም ደስ ይለኛል። ማለት ማንኛውም ሰው ገብቶ በአንድ ብር ሳልባጅ ስብስብ አድርገህ የምትወስድ ከሆነ እንደዚህ ይሄን የመሳሰሉ ፈረሶች ገዝቼ ገብቶሃል። ለምሳሌ እነዚህን አሉ አይደለ? ገዝቼ ለኢትዮጵያ ሙያ ለህፃናቶች እንደዚህ የሚገኝ ከሆነ በአንድ ብር ደስ ይላል። ገብቶሃል? አሁን ለምሳሌ ይሄ ይሄን አሁን አትፈልገውም፣ አድጋለች ኦልሬዲ። ገብቷቸዋል?
ይቺ ደግሞ ታውቃታላችሁ በጣም ውዳሽ አንጉሊት ናት ብዙዎቻችሁ እናቶች ታውቃታላችሁ እነዚህ ማለት ነው ይሄ እንትኑ ነው ቀበቶ ነው ሰው እንግዲህ አላቀም ያ እነዚህ ገብቷቸው ግን አንፈረንጆች የምሰጧቸው እጃችሁን ስመው ደስ ይላችኋል አበሻ ግን እሺ ያንቺን እንትን ማን ይፈልጋ ከንተን እንትን ብለሽ ከንተን እንዲያ ብለሽ ባቢ የሚሏቸው ራሱ እንትኖች አሻንጉሊቶች ባርቢ ነው ባቢ ማቴ ናት የላከችላት ቢራ ቢሮ ላኪሊ ለኔስኪ ችግር የለም የት ነው ያለሽው የት ነው ያለሽው ኢትዮጵያ ውሰጂ እኔ ለዘመዶቼ አዎ አሁን ስልክ እንትን እላለሁኝ እጨምራለሁ 999 ቤትዬ ኑዋ ቤንዚቪል ሽሙስ ኢረማይኑንግ ሄረን ሽሙስ ኢረማይኑንግ ፍራገን ፈሽቴስቱ ሽሙስ ቴንስት አይንፋህ ኢረ ማይነ ቶክተር ዛሄሽ ፔንደን ኦዳ ፌር ካውፈን ሽሙስ ዚ ፍራገን ማንሽ ዛሄር ዚቪል ቤሃልተን ፊር ኢረ ኔክስተ ጀነራሲዮን አንዳንዱን ለልጆቼ ትላለች ሳምርዬ ለልጆቼ እኔ ተጫወትኩበትን መጫወቻ ለልጆቼ ይፈልጉት ይሆናል ምናልባት ምናምን የምትለው ነገር አለና መስማት አለብኝ አልፈልገውም የምትለኝን ግን ወስዳለሁኝ ሲሄር ሲሄድ ማለት ግን በብዛት ሳምሪ ይቀዋለ ሰው ሲሰጥባት አትወድም በተለይ አሻንጉሊቶቿን ለልጆቼ ትላለች ታዲያ ምናልባት ሴት ስወልድ እንደዚህ ምናምን የምትለው ነገር አለ ያ እንዴት እንደተጫወትኩኝ ምናምን አሳያቸዋለሁ ከዛ ማማ አልፈልግም ካሉኝ ሸጠዋለሁ ጥለዋለሁ ትለኛለች አንዳንዱ አሁን ለምሳሌ እነዚህን አትፈልግም መስጠት ይሄንን አትፈልግም የመጀመሪያ ልጄ ሴት ልጅ ስለምትሆን ለሴት ልጄ ትለማመድበታለችና በዚህ ጫወት ነበር ብዬ እነግራታለሁ ትለኛለች ሶ ማክበር አለብኝ እዚህ ሀገር ልጆች 9 ካልሽ 9 ነው 9 ከተባልሽ 9 ነው ለህቴ ልጅ ልብሶቿን ሰጥቼባት በጣም ትናደዳለች ለምንድን ነው ልብሴን እያወጣሽ መስጠጪው ለምን በቃ አጥሮሽ አይደል እንዴ በቃ ትላችኋለች እና ትንሽ አስቸጋሪ ናቸው እንደውም እየተቆጣሁኝ ነው ስስታ ለምንድን ነው ስስታ የምትሆኚው አጥሮሻ ልብስ ምን ያረጋል አንቺ ይበላሻል ብል ይበለዋል እያልኳት ነው አሻንጉሊት ግን ራይት አላት ምንም ላይሆን ይችላል ያ ራሷን ስትወድ ደግሞ አይጣኔ ነው ሃንድቤርክ ሰርታ ራሷን እዚህ ውስጥ ታስቀምጥ ናት እኮ ራሷን ስትወድ አይጣል ነው ሳምሪ አያችዋት ፎቶዋን አጠገቧ አድርጋ ነው ስራ የምትሰራው ውሃ ውስጥ ነው ይሄ ሃንድቤርክ ነው እና ራሳቸውን በጣም ይወዳሉ እዚህ ሀገር ልጆች እንደ እኛ አይደሉም ለላችሁ ፈልጌ ነው ሲጫወት ምን ችግር አለው ወይኔ ስታሳዝን የላቱ ምናምን ላይ ይችላሉ ለላችሁ ፈልጌ ቆይ ትራሷን ልቀይርላት እና ልብጣ ኧረ እኔ ቀሚሷን ሳታየኝ ለሰው ሰጥቼ ልትገለኝ ተቆጣችኝ እንዴ በስማምን ኢትዮጵያ ሄጄን ያፈርኩኝ እኮ ቆይቷል እኮ ይሄ ልብስ ግን የኔ ነው አለች እህቴ ልጅ ልብሷን ለብሳ አይደለም ብላት ነው ዋሽተሻል የኔ ልብስ ነው እኔ ጠፋ እያልኩ ስፈልግ አለች እንዴ ሳምሪዬ 4 አመትሽ እኮ ነው አልኳት ማለት ነው ይሄን የምትለው በ8 አመቷ ነው በቃ
በቃ ሙዷ ተከነተ የህቴ ሊጠብ ደረገቻት በቃ አውቄ ታስስ ማይነ ማይነ ይሄ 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 የኔ የኒ የኒ ይሄ ታስስ ማይነ ይሄ የኒ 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 ያለሽ ማለት ነው ከዛ እህቴ እኮ ና በቃ ታውልቀ ሌላ ተቀይር ብላ ቃልይ ነይ ብላ ሌላ ወለቀች ማለት ነው እኔ አፍሬ ልሞት አፍሬ ልሞት ቆጥቋጣ አጥሮሽ አይደል ስለ ቢሆንስ ቢሆንስ ዶስ ሚያንሽ ከፍራክት ሻፕቲሽ ያ ግዛክት ያ ሀስቱ ሚያ ግፍረት ማማ ሀስቱ ሚያ ግፍረት ንሽት ያ አንፈር ዶስ ማይ ክላይድ ግክላውት ዶስ ጊቨን ዱምስ ሚያ ፍራገን ወባይስ ቱ ኦብዚሽ ዛገ ያ ኦደናይን አለች የታቀልሽ እሺ ልበልሽ አልበልሽ ስትለይ አረ ጌታዬ በጣም ነው የሚያሳፍራችሁ ደግሞ በነገራችን ላይ እዚህ ጋም የእጅ ስራ ሰርታለች ሰቅላለች የእጅ ስራዋ የማየውም የምሰማው ጭራሽ ባይጥመኝም ያም ሆኖ ግን እንደምንም ግን ትንሽ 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 ከባድ ነው። የዚህ ሀገር ልጆች ዝም ብላችሁ አንስታችሁ ስትሰጡ ግን አንዳንድ ነገር መስጠት ግድ ይላል። አሁንማ እየሸጠች አካውንቷ ላይ ብር መቋጠር ለመደች። እንዲህ በቀደም እኮ ሳይክሏን 200 ሺህ አላልኩም፣ ሳይክሏን 200 ብር ሸጠች፣ 200 ዶላር ሸጠች። እቃቃዋን ደግሞ ስብስብ አድርጋ ፕሪንሰስ ሀውሷን ደግሞ ሰብሰብ አድርጋ 55 ኤሮ ሸጠላት። በቃ አሁንማ በቃ አካውንቷ ብር እየሞላ ሲሄድ ስስታ ስስታ እየሆነች ሄደች። በቃ ሰብሰብ አድርጋ መሸጥ ከምዳለ አሰጥም አሰጥም። ባለቤቴ እንደሱ አይነገራት እኮ በቃ ከዛ እንዲህ ለምንድን ምን ያደርጋል ለሰው ይሰጥል ያንቺ መሰልሽ እንደ እሷ ነው ይለኛል። የእሷ ነው እንደፈለገ የታድር ከፈለገ ትሽጥ ከፈለገ ስጦታ ትስጥ ስጦታ ትሰጥዋለች ትሸጥዋለች ሲላት አረ ይሸጥ ስንት ያወጣል ትላለች። አልጓንም ራሱ በርካት ነው አልጓ ግን የተሸጠው ሸጣ ወደ አካውንቷ በቃ ምንም ማድረግ አይቻልም። አሁን ደስ ይበላል። የታጠበ አልጋ ልብስ የታጠበ ትራስ ተደረገላት። አሁን ደህና አልጓን አሽጣ ፎቅ ላይ ትውጣ። ፎቅ ላይ ሰው ትልቅ እየሆነ እየሄደ መዝቦልድ ይፈልጋል። ካሁን ቀደም እኮ እንደዚህ አይነት ነበር አያስፈልግም ብዬ 6 ዓመት ሲሞላት ደህናይቶቹን በ10 ዓመቷ እንደገና አዲስ ነው። ያቆጥ ላይ ነው የምተኛው። በፊት አልጋዋ እንትን አልነበረ መዝቦልድ ነበር ታስታውሱ ከሆነ ማለት ነው። አልጋዋ ላይ ቁጭ ብለን እራሷ ፈልጋ እኮ ነው ማማዬ፣ ፈልጋ ነው እኔ ብዬ ሳይሆን አሁን ነው የተቀየረው። ኢትዮጵያ ሄድኩ ጊዜ ኖቬምበር ነው የተቀየረው። በፊት እንደዚህ አልነበረ። ኖቬምበር ላይ ነው የተቀየረው። መዝቦልድ ነበር በፊት፣ ብዙዎቻችሁ ታውቁታላችሁ። እሷ ክፍል እንትን ስል አልፈልግም ብላ ነው። እናስታውሳለን እንዴ? አይ ከታየ ጻፉልኝ እኮ ነው። ቢራቢሮ ዩኬ ላይ እንዳንንድ የሚወዱትን ቢያጥች እንኳን ለሰው መስጠት አይፈልጉም። መስጠትን ኦኬ። አረ መቅድዬ ውረጂ፣ ችግርሽን መንግስት ይፈተዋል። የእኔም ልጅ እንደዚህ ነው የሚፈልጉት። በቃ ምንም አረጋችም። አልፈልግም ካለኝ እኔ ባለቤቴ ለምን አሁን ትልቅ ሆናለች። እስከ ዛሬ ያልሆነውን ነገር መጀመሪያ ላይ መዝቦልድ ነበረ፣ ትልቅ እፈልጋለሁ አለች። እንደዚህ አይነት ገዛው ማለት ነው። ከሴክ ሙለር ገዝቼ እስከ 6 ዓመቷ ነው ተኛችበት። 6 ዓመቷ 5 ዓመቷ ተኛችበት። ከአምስት ዓመቷ ጀምሮ 6 ዓመቷን 7 ዓመቷን 8 ዓመቷን 9 ዓመቷን 10 ዓመቷ ድረስ ተኛችበት። 5 ዓመት ማለት ነው። አሁን ኖቬምበር ላይ ኢትዮጵያ ሄጄ ስመጣ ምንድን ነው የምትፈልጊው? ምን ይቀየር? አሁን ስራ አለኝ፣ እናትሽም የለችም፣ አንቺም የለሽም፣ በትርፍ ሰዓቴ ምን ይቀየር ሲላት፣ ቆጥ ቤት ይደረግልኝ። አሁን ስመጣ አልጋውን ቀይረውታል። ሰርፕራይዝ አለሽ አለኝ። ደግሞ እኔ አሁን ምን ሊያደርግ ነው? ሰርፕራይዝ ሁለት ሰርፕራይዝ አለሽ አለኝ። ምንድን ነው ሁለት ሰርፕራይዝ ስለው፣ የመጀመሪያውን ኮፊ ማሽኑን ቀይሮ አገኘሁት።
ሁለተኛው ደግሞ ይሄንን የሳምሪን አልጋ እዚህ ጋር ግን ጥሩ የመጻፊያ ቦታ አላት ያው እንዳይደብራችሁ ብዬ ነው ያላሳየኋችሁ እዚህ ጋር ደግሞ መጽሐፍ ይደረድራል በዚህ በኩልም መጽሐፍ ይደረድራል እዚህ ጋር ተካፋች ቁም ሳጥን አለ ሁለት ቁም ሳጥን ይታያችሁ ባይታያችሁ አላቀም ሁለት በር ያለው አለው የራሱ ከለር እዚህ ጋርም ደግሞ ሁለት በር ያለው የራሱ ከለር አለው ማለት ነው እዚህ ጋር እዚህ ጋር ስለዚህ ቦታም እንትን ብሎላታል ማለት ነው ከዛ ይሄ ደግሞ መቀመጫው አለ ወጭ ብላ የቤት ስራን ትሰራለች መብራት እዚህ ጋር አላት ይታያችሁ ከሆነ የወንበር መብራት ማለት ነው ለንባብ በተለይ ማታ አካባቢ የቤት ስራ መስራ ከሆነ ይታያችሁ ከሆነ የራሱ የሆነ ከወንበሩ ጋር የሚሄድ ጥቁር ማለት ነው እንትን አላት እዚህ ጋር ሶስት መሳቢያ አላት እዚህ ጋር መደርደሪያው ሰፋ ያለ ስለሆነ በዛ በኩል መጽሐፍ ይደረድራል በዚህ በኩል መጽሐፍ ይደረድራል ማለት ነው እዚህ ሀገር ለልጅሽ ፍላጎት ነው እንጂ ላንቺ እንዲያምርሽ ሳይሆን እዚህ ሀገር ልጅሽ የሚወደው ነገር የሚፈልገው ጠይቀሽ ነው እዚህ ሀገር ኖ ይሄ ያምር ምናምን ብለሽ ሳይሆን ልጅሽ ያማረውን ነገር የልጅሽን ስሜት የልጅሽን ግፉል በቃ ስሜቱን ነው የምትከተዩ ለምሳሌ ሰማያዊ ልብስ አያምርም ካለሽ ኖ ቢጫ ልብስ ካንተ ከለር ጋር ይሄድም ማለት አቺ በቃ ልጅሽ ያለው ያ ነው ሰማያዊ ልብስ ነው ካለ ሰማያዊ ከለር ነው ጥቁር ከለር ካለ ጥቁር ከለር ነው አይ ሳላስ ፈቅዳት አሁን መጥፎ የሚሆነው ያው ሳላስ ያው ደሞ ኮጓ አንዱ ሲያልቅ አንዱ ሶስት ጎም ይሄ ሳላስ ፈቅደው ሳላስ ፈቅደው አሁን ፓስወርዷን ባቀው እዚህ ብገባ ነበር እኔ ግን ሳምሪ የሳምሪ ምን ልትጠቀም እንደምችል አቃለሁ ላሳያችሁ ግን አልከፍትም ለራሴ ቃል ገብቻለሁ አልከፍትም ምክንያቱም እዚህ ዲያሪዋ ውስጥ ቶፕ ሞዴል ዲያሪ ነው ዋጋው ኦልሞስት ወደ 20 ዩሮ ነው የገዛሁት ይሄንን ነው ማየትም አልችለው ልክፈት ካልኩኝ ከፍተዋለሁ ለምን ብዙ ጊዜ ሳምርዬ በምን ፓስወርድ እንደምትጠቀም አቃለሁ ግን አደግ ስትል እመክራታለሁ ብዬ ስለማስብ ነው ዝም ያልኳት አሁን ማለት ነው ካሁን ቀደም እንደዚህ ፓስወርድ ተጠቅማ ከፍቼው ማማ አንቺ አይደለሽ ካንቺ ምደብቀው የለኝም ብላኛለች እና አሁን እኔ ይሄን ልክፈት ካልኩኝ አያችሁ መክፈት ይችላል ግን ድሞት አላነብን ምክንያቱም እኔ እናቷ ነኝ ዲያሪ እንደማይነካ አቃለሁ ስለፈለገችው ነገር የመጻፍ መብት አላት ስለእንጀራ አባቷ ስለወላጅ አባቷ ስለኔ ስለፈለገችው ስለ ቦይፍሬንድም ካለ ጓደኛም ካለ ስለፈለገችው መጻፍ ትችላለች በድንግል ማርያም ልጅ ስም ነው ቃል የምገባው ዲያሪዋም በፍጹም አላነብም ግን ሳምሪ በጣም የዋህ ስለሆነ በምን ፓስወርድ እንደምትጠቀም ጠንቅቄ አውቃለሁ ያው የልጃችሁን ስነ ልቦና በጣም ቅርብ ከሆናችሁ ምን ልትጠቀም እንደምችል በደንብ ነው ማቀውና ይሄንን ባነብባት ነው መጥፎ ይሄ የልጆች የቱንም ያክል ፓስወርዱን ብታቂ የቱንም ያክል ብታቂ ማንበብ የለብሽም ጥሩ አይደለም ለምን የተሰማትን ነው የምጽፈው ምናልባት አንቺ በጣም ደግናት ነኝ ብለሽ ስታስቢ አይሂት በጣም ጠራታለሁ እናቴን ብላ ልጽፍ ሁሉ ትችላለህ አጣቂው ምን እንደምጽፍ ገብቶሻል አይደለም አጣቂው ሶ ዲያሪ በፍጹም አይነበብም ብልግናም ነውርም ነውር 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 ነው ነውር ማለት ነው ነውር ቦንዬ እኔ 5 አመት ወደፊት ነው የሚታየኝ ቼክ ኖ ኖ ኖ ኖ ኖ ኖ ሪታ ቼክ ማድረግ ምን ችግር አለው በፍጹም እንዳታደርጊው እመቤቴ ታገቡህ ወይም ደግሞ ዲያሪ በፍጹም እንዳታነቢ በፍጹም ማለት ነው እግዚአብሔርን ልምከርሽ እንዳታነቢ ለምን መሰለሽ እኔ እንደዛሬ ዲያሪ መሆኑንና ምናምን ሳላውቅ ማስታወሻ ላይ ጽፍ ነበር ገብቶሻል እጽፍ ነበር
of course የምጽፋቸውን አባቴ አይደለም somebody ሌላ ሰው አይቶብኛልና just በቃ የሆነ ግልጽ የሆነ ጥላቻ እንደነበረኝ ያሰውን ብወታል በቃ ባያነበው ይሻለው ነበር አነበበ ሰው who cares ግልጽ ያነቡት እኔ ትልቆኝ ነበር ገብቷቸዋል አይደለም እኔ ትልቆኛለሁ already ግን ያችን ሴት የቤተሰብ አካልናትና የእንዳንዷን ነገር ስለዚህ ሴት ትጽፍ ነበር የተሰማኝ የምትናገረኝ የሆነ ነገር ገብቶሻል አይደል ሰው አነበበች መልስ አስቀመጠችው ምን አባቷ ታምጣለች በቃ ቢቆጫት ባይቆጫት እሷ እንደዚህ ነው እሷ እኮ በቃ አባቷ ነው የምትወደው እሷ እንደዚህ ነው እንደዚህ ነው በቃ ምንም አታመጭም ማስታወሻ ማለት የተሰማሽን ነገር ምጽፊበት ነው ሜቢ ያ ሰው ደግሞ እኔ ጥሩ አድርጌያለሁ ብሎ ሊያስብ ይችላል ሶ አሁን እኔ ማስበው በቃ ሁሌም እንደምትለኝ በቃ you are the best mother in the world ነው የምትለኝ du bist die beste mutter in der welt ነው የምትለኝ የዓለማችን ምርጧ እናት ነሽ ነው የምትለኝ ዲያሪው ላይ ግን ሌላ እናት ልሆን ይችላል ሶ ማየትም አያስፈልግም ነውር ነው ብዬ ነው ማስበው ቦንዬ ብታግዢ ደስ ይለኛል በጣም ነውር ነው ብዬ ነው ማስበው በጣም የሰው ልጅ ያደገ ሐሳቡንም ሊቀይር ይችላል አንድ ነገር ልንገራችሁ አንድ ሰው የህይወት ተሞክሮን ሲናገር ልጅቷ ዲያሪዋ ላይ ስለ አባቷ በጣም መጥፎ ነገር እየተናገረ አይደለም ፎቶውን ሁሉ እየቆረጠች ዲያሪዋ ላይ ቆልፋለችና አባት ዲያሪውን ገንጥሎ አየው በቃ አንዳንድ ኢትዮጵያውያን አባቶች ዲክታተሮች ናቸው በነገራችን ላይ ሲያው ይሄን ሰውዬ በጣም ነው የምጠላው በጀርመንኛ ነው ምናምን ብላ ፎቶውን ቀዳዳስ ቀምጣልኝ ማለት ነው ሶ በጣም ነውር ነው አይታይም ከዛ ላይ አባትና ልጅ እንትን ይቃቃራል ማለት ነው ስቲል አባትና ልጅ አይገናኙም ሶ ሌላቸው የፈለኩት አንዳንድ ጊዜ ዲያሪ ነው ዲያሪ ዲያሪ ነው በፍጹም እኔ በድንግል ማርያም ልጅ ስም ነው ቃል ምገባላችሁ አንብቢ ብትለኝ እንኳን ያላነብ አልፈልግም ማወቅም አልፈልግም ማየትም አልፈልግም የግሏ ነው የራሷ ኦፒኒየን ነው የራሷ ስሜት ነው ቀን በቀን የሚሰማት ነው የምጽፈው ሶ ዲያሪ እኔ በፍጹም እኔ ዞር ብዬ ማየትም አልፈልግም ልላችሁ ፈልጌ ነው እንደናት ጥሩ ነገር ማድረግ ነው የምፈልገው ግን ዲያሪዋን ግን መንካት አልፈልግም አንድ ዲያሪ ሙሉ ሆኖባት ሁለተኛ ገዝቼላት ነው አሁን ማለት ነው ሲናደዱ የሚጽፉትን ግዴታቸውን ደስታቸውን የሚገልጹ አው እንደዛ ስለሆነ ጓልዬ እኔ ይቅርታ ግን እኔ አላይም ኖ ችግር ውስጥም ሆና ግን እዚህ ሀገር እዚህ ጋር ልጅ መምህር አለ ጎረቤት አለ የትምህርት ቤት ጓደኞች አሉ ሐኪም ቤት አለ ምንም ችግር የለም የሷን ዲያሪ ከፍተሽ ለምሳሌ ዲያሪውን ከፈትሽ ልበል ሪታ ዲያሪዋን ከፈትሽ ከዚች ሴትዮ ከምወለድ ከሌላ ብወለድ ይሻለኝ ነበር አንዴ ከዚች ቤት ልውጣ እንጂ ዞር ብያለ ያትን ብላ ጽፋ ብስም አሞድ በስዱዛዳ ብታገኚ ምንድነው የሚሰማሽ ልጅሽ አንዴ ከዚች ጋር ሀሳቧን እኮ ሊቀይር ትችላለች አንድ ቀን ብቻ አንድ ቀን አናደሻት በሞተች ብላ ብጽፍስ አንድ ቀን ልጅ እንዳርገሻ ወይ ጓደኞችሽ ጋር አታድሪም ብለሻት ወይ ዛሬ ከቤት አትወጭም ብለሻት በሞተች ብላ ጽፋ ብታገኝስ ገብተሻል ዲያሪ አይታይም በቃ የቢስማ ዘመናዊ ሆኑ በማርያም ዘመናዊ መሆን አለባችሁ በቃ መሆን አለባችሁ ብዬ ነው ማስበው ዲያሪ ኢስ ፕሪቫት በቃ እኔ እንደዛ ነው ዘመናዊ ሆኖ እኔ ማየት አላፈልግም በቃ መቅዲ የቡና ማሽንሽን አሳየን እሺ እውነት ደስ ትያለሽ የእውነት ነው በቃ ዩ አር ራይት እኮ ነው የምላችሁ ለምን አሁን ስትአኝ እኔ የሆነ ጊዜ አባቴ መጀመሪያ እኔን መታኝ የ17 ዓመት ልጅ ነኝ እኔን መታኝ ከዛን እህቴ ለምን ትመታታለ እንዴ ልገላት ነው ወይ ስትለው እህቴ መታት ከዛ ወንድሜ እንዲያባ በያንተ ደግሞ አበዛኸው ልገላት ነው ወይ ወንድሜን መታው ሶስታችንን መታንና በእርግጥ ዲያሪ ላይ አልጻፍኩም እግዚአብሔርን ነው የምላችሁ በህይወቴ ሁሌ ነው የምጸጸትበት እንደው ጌታ አሁንም ከኔ ላይ ቀንሰ ለአባቴ እድሜ ስጠው ምን አለ በሞተና ሶስታችን አብረን በኖርን አልኩኝ በቃ በሞተልን ቤታችን መንገድ ዳር ነው እንደዚህ ከሚመታን ከዛ ንግድን እናግዳለን በቃ በተራ ይዛዛ በእኛ ሰዓት ግማሽ ቀን ነው ትምህርት በሽፍት ነው ከዛ ታላቅ እህት ያለኝ ታናሽ ወንድም ያለኝ እርስ በራሳችን ራሳችንን አስተምረን ትልቅ ደረጃ በደረስን በቃ ከትምህርት ቤት ስንመጣ የሚቆጣል የለ ምናምን ብዬ አውቃለሁ ቁጭ ብዬ ለተወሰነ ቀን ምን አለ
ያለ በሞተ በቃ ከሞተኮ በቃ ቤታችን መንገር ዳር ነው እንደው ንግድ ነገር ሱቅ ነገርን ከፍታል አስፋልት ዳር ነው ቤታችን በነገራችን በያቃለው አሁን እዛንሳ ዲያሪ ላይ ቢሆን የጻፍኩት አባቴ በወቅቱ በሞተ ምን አለ በሞተልንና ሶስታችን ያልኩትን ቢያነበው ጥሩ አባትና ልጅ አንሆንም አሁን ግን ሲያል ከኔ ራሱ ከኔ እድሜ ላይ ቀንሶ እግዚአብሔር አምላክ ከኔ እድሜ ላይ ቀንሶ አባቴን እንዲያነው ለምን በዛን ሰዓት ነው ያየሁት መማታቱን ነው ለምን ተማታ ካላችሁ ደግሞ የሆነ ያካባቢያችን ላይ የባህር ዳር የፖሊስ ክልላዊ ፖሊስ ምናምን ተቀጥሮ ለረፍት መጥቷልካ እኔ አላየሁትም እኔ 17 አመት ወጣት ነኝ አላየሁትም ከኋላ እየመጣለ ከፋዘርን ሲያይ ውጥፍ ብሏል እኔ አላየሁትም መቤቴ ምስክሬ ናት እኔ አላየሁትም ከዛ ፋዘር ቤት ከገባ በኋላ እኔ ፖሊስ አግብተሽ ሀገር ለሀገር ልትንከራተች ነው ወይ ያሳደኩሽ ፖሊስ አግብተሽ የተቀጠቀጠ ጣሳ በየሀገሩ ሴት እየወሸመ ለዚህ ነው ወይ የለፈሁት እኔ ስንት ያባቴ መሬት ማንንም ያረሰው ላንዱ ገበሬ ድሬ መሬት የሚያርስልኝ ገበሬ ማረክስችል እናንተን አስተምር የቀይ ጥቁር ሆኝ እሱ ነው ወይ አንቺን የሚከታተል አረ አባባ ያላየሁት ምሮ አረ መልስ ደረጃ መለሽ ደረሽ እንዴ ብሎ ጧት ሲያረገኝ ሄጄ ዛከልተው አልኩላችሁ ከዛ መልሶ ጧት ሲያረገኝ ከዛ ህቴ ብድጋችን ልገላት ነው አረ አንቺ መልስ አመጣሽ ህቴ የሚዞ ጧት ሲያረገኝ ወንድሜ ደግሞ አብዛዋለሁ ማለት ነውና ባላረኩት ነገር ስለነበረ ጭራሽ አላየሁትም መቤቴ ምስክሬናት እኔ አላየሁትም ፋዘር ነው ያየው እኔ ቀጥ ብዬ ወደ ቤት እየሄድኩ ነው ለካሱ እየመጣ ነው ልክ ፋዘርን ሲያይ የሆነ ቀያሳለኝ በጽድ ውስጥ ጥፍ ብሎ ሄዷል ማለት ነው ከዛን አይቼዋለሁ ፋዘር መጣ ብለሽ በኮድ ነግረሽ ነው አለ ማለት ነው ላቸው የፈለኩት አሁን የዛን ሰዓት ዲያሪ ላይ ጽፌ ቢሆን ኖሮ አባቴ ያገኘው አሁን ጥሩ አባትና ልጅ ላንሆን እንችላለን ሊራገምም ይችላል በሰዓቱ ግን የውስጤን ፊሊንግ ስነግራችሁ በሰዓቱ የተሰማኝ ምን አለ በሞተ አይነት ለምንድነው ይሄን ያህል ዲክታተር የሚሆነው በሞተና ሶስታችንንም በቃ እህቴንም ወንድሜንም በቃ የሆነ ነገር የራሳችንን ቢዝነስ ሜክ እያደረግን አንዳችንን ባስተማርን ደረጃ ላይ ትደርሳላችሁ ያ ግን ግዚያዊ የሚሰማችሁ የንዴት ስሜት ነው እንጂ በኋላ በረድ ስትሉ ሐሳብ ይቀየራል ምን ልላችሁ ፈልጌ ነው የልጆቻችሁ ዲያሪ በፍጹም ባታዩ ጥሩ ነው ብዬ ነው ማሰብ በሰዓቱ ነው ዲያሪም ትዛላለኝ ግን የእውነት ፈጣሪ በማያውቀው የተሰማኝ ስሜት ያለው እኔ አባቴን ተናግሬ ይቅር በለኝ ብያለሁ እኔ ማብዝቼዋለሁ እውነትሽን ነው ብሎኛል ይቅር በለኝ ብያለሁ አረ እኔ ብዙ ተሞልጫለሁ በገዛ ልጄ አዎ እና ምን ሌላችሁ ፈልጌን አባቴን ግን ዛሬ ላይ እድሜና ጤና መድኃኒዓለም ስለሰጠልኝ አባቴ እንደዚህ ሆኜ የዛዛት በጣም አናደኸኝ የመጨረሻው ምት ስለነበረ ከዛ ወዲህ ተመትቻላቅም ካደኩኝ በኋላ ነግሬዋለሁ ልጄ እኔም አበዛሁት እኮ ምን ላርጋችሁ እናንተም ታናድዱኝ ነበረ አሰሙ ማብግኖች እኔም አበዛው ነበረ በቃ እንግዲህ ምን ላርግ ወደኋላ ማልመልሰው ነገር ብሎኛል ነግሬዋለሁ ይቅርታ ብየዋለሁ ማለት በሞተ ብዬ አውቃለሁኝ ብዬ ይቅርታ ጠይቄያለሁ ለምን ወልጃለሁ እኔ ደግሞም በሰዓቱ በጣም ያናድር ነበረ አንደኛ እህቴ እንዲያባቴ ገደልካት እኮ ስትለው እህቴንም ታላቅ እህቴንም መታት ወንድሜንም እንዲያባቤ ምን እያረክ ነው ሲለው ወንድሜንም መታው ገብተዋል ሶስታችንም ገብቷቸዋል መታን እና የሚገላግል ደግሞ እናት አልነበረንም እኛ ብቻውን ነው ያሳደገን ሰው ወጣትነት አለ በጣም ቲኔጀር ነኝ 17 ዓመት ሊሆነች መቼም አባትሽ በጥፊ ሲመታሽ ሼም ሁላ ይዝሻል እስከዛሬ እንዳልመታሽ እንዳልተቆጣሽ ዴት ያለሽ እንዲ ዛሬ እንኳን ምናምን ትያለሽ እና አትዩ ልላችሁ ፈልጌ ነው እሺ እና የሚሰማትን ከፈለግሽ ቁጭ ብለሽ አውሪያት አስለፍልፊያት ተጫዎቺ አሁን ለምሳሌ እኔ ፓስዋርዷን ምን ልትጠቀም እንደምችል ያወቅኩባት ልጄን በደንብ በቅርበት ስለማውቃት ነው በደንብ አውቃታለሁ ምን ልትጠቀም እንደምችል ምን ልታረግ እንደምችል በደንብ ነው የማውቃት ሶ ስለማንኛውም ሰው ምንም ነገር እንትን እንድትል አልፈልግም ገብቷችኋል ወንድ ልጅ ግን ዲያሪ ይኖረዋል እንዴ? አረ ቀላል ይኖረዋል ፌብዬ አለ የወንድ ከለር
يزي هاي نتقوله أسرع زتني إيرونو توب موديل وش قال بنتني أسرع زت إيرونو بأمازون لقي توب موديل نو توب موديل دياري بلاش لون بلاش بلاش أنت بعد توب يهي يسيتنو بزوينا كلر على يهي يسيتنو ያው አንድኝ አንድኝ ዋሴ ትንሽ ብራውን ስለሆነች ነው ይሄን የመረጥኩት የወንዶችም አለ አረ ስራም ማለጣው አይጽፍም ኖ ስጩ አረ አይጽፍም ሳይሆን ስጫቹ ስጩ ግድ የለሽም ስጩ ያ ብራውስቱ ታገቡህ በዩ ታገቡህ ይባላል ዳን ጓደኞቹም ሲሉ ስለሚሰማ ስሜቱን ይጽፋል ይውለ ይውጣለት ጻፍ ያርገው ውስጡ ከሚይዝ እዚህ ላይ ተንፈስ ይላል ማለት ነው ነገ ያነባዋል ምናልባትም እኮ ከዲያሪ ላይ ብዙ ሐሳብና ብዙ ነገር ሊወጣለት ይችላል ለ15 ልጅ አይ 15 አመት ይሆነው ምን አመት ይሆነው ብቻ አንደር ኤጅ ለሆነ እንትን በዩ ግጅለት አረ መቅዲ የቡና ቆይ አሳያችኋለሁ አሳይሻለሁ ማማዬ ግጅለት ማርያምን ከዛ መጀመሪያ 00 ነው አሁን ይሄ 00 አይከፈትም ያ 00 ነው መጀመሪያ ላይ በ00 ይከፍትልሻል እዚህ ጋርም ተጽፏል ከዛ በኋላ ግን ልጅሽ እንትን ስላለ ወረቀት ስላለው መረጃ ስላለው ያን ያነበበ የራሱን ኮድ ያረግና ይቆልፈዋል ማለት ነው የማይረሳውን ኮድ ከዛ በኋላ ግን የፈለገ ቢጽፍ ለመበርበር እንዳትቸኩይ በተለይ የተለያያችሁ ከናቷ ጋር የማትኖር ከአባቷ ጋር የማትኖር ልጅ ስለመዳህን ያለ አብራችሁም ብትኖሩ የልጃችሁን ዲያሪ እንዳከፍቱ እኔ አንድ ሰው የልጁን ዲያሪ አምዛኛው በተለይ አበሻ አባቶች ምንድነው የጻፈችው ማየት አለብኝ ብለስ ጎረጉር ከፍተ ፎቶውን ቆራርጣ ያገኘ ሰው አቃሉ ዲያሪ አይበረበር በፍጹም ካልሆነ እንግዲህ ያው ዋጋ ያስከፍልሃል ለምን ሐሳቡን የማይቀይር ድንጋይ ብቻ ነው በወጣትነት ዘመን የሚሰማን ከቤተሰቦቻችን ይልቅ ጓደኞቻችንን ነው የምንወደው ከእናት ከአባታችን በላይ ጓደኞቻችንን ነው የምናምነው ጓደኞቻችን ለኛ የሚያስቡ ይመስለናል ከእናትና አባቶቻችን በላይ ጓደኞቻችን ለኛ የሚቆረቆሩ ይሄ እድሜው ነው እንደዛ የሚያረጋ እድሜው ነው እንጂ ከቤተሰቦቻችን በላይ እኮ ጓደኞቻችን ለኛ ጥሩ ሆነው አይደለም በኋላ ላይ ነው የምንመለሰው ከወጣትነት ይሄ ካፍላው ከሳቱ ዘመን መለስ ስንል ለካ ጓደኛም ይከዳል ለካ ፍቅረኛም ይከዳል ለካ ባልም ይከዳል ለካ የማይከዳው እናትና አባት ነው የማይከዳው ግት ነው መሃል ላይ ሳቱ ዘመን ላይ ፋየር ኤጅ የሚባለው ላይ በተለይ በቃ እናትሽ የምትናገርሽ ነገር በሙሉ ኔጌቲቭ ነው እናትሽ ላንቺ ባክዋርድ ኋላ ቀረናት ባህላዊ ናት ደንቆሮ ናት ሙድ የማይገባት ናት ምናምን በቃ እንደዛ ነው ጀነሬሽኑ ገብተሻል ይቀያየራ አንቺ ትናንትና እናትሽን ስትሸውጃት ነበር ልጅ ስትዋሻት ነበር ልጅሽም ተዋሽሻል እቺ ሴትዮ ምናምን እንዴ አሁን ሳበዛችሁ ትይ ነበር ልጅሽም እንደዛ ትላለች ዲያሪ መፈተሽ አመል ካለብሽ ለልጅሽ ባሰጪ ገስተሽ ባሰጪ መክርሻለሁ አይ በፍጹም ካልሽ እኔ መቤቴ ምስክሬ ናት ይሄው ማማት ነው ይሄው እግዚአብሔር ምስክሬ ነው ተሳስቼ ገልጭ አይቻላል ማየትም አልፈልግም አይ ቲንክ አም ጉድ ማዘር ጥሩ እናት ነኝ ብዬ ነው ማስመው ኦኬ ወሬ ጠፋም አዛኩሽ ሃሮንዬ በቃ ሄርማን እሺ እንትን አረግልሻለሁ ሚውት አረግልሻለሁ ማለት ነው እንዳትዝጊ ብዬ ነው እሺ ሌላ ወሬ ስናወራ ትመጫለሽ 22 ኤሮ ነው ኦኬ 22 ነው ምን እንጃ 19 ከ99 የገዛሁት መስሎ የነበረ ቆይቷል እኔ የገዛሁት አሁን ያልጨመረ ነገር የለም 22 ኤሮ ነው ብላለች ከኢትዮ ሰላም ሰላም ቤተሰብ እንዴት ናችሁ ደህና ናችሁ ወይ ኮሜንት ያረኩትን ሁለት ነገር ስላላነበብሽ ልነግርሽ ነው እና ደግሞ ስፖርት ከመስራቴ በፊት ማለት ያለከለኩ ከመወራ አሁን ላውራ ብዬ ነው ነይ እንጂ እሺ እሺ የት ሄደች አለው እየሰማሁሽ ነው ቀድምን ብዬ ጻፍኩኝ ራሴን ስለሚያስቀኝ ራሴ ኮሜንት አይ ትንሽ ከፍ ስትል እና ያነበሽ ሁለተኛው ነው ከአምስት አመት በኋላ ነው ማስበው ያልኩት እንትን ብዬ ጽፈላቸው ነው ሾለክ ብላ ትጋባለች ጫፍራ ስትመጣ በመስኮት በኩል አልኳቸው ኦኬ ሳትረብሽ በተሰብ መስኮቷ በጣም ነው የሚያምረው ሳምሪ ነቻ በዚህ መስኮት ትጋባለች ቁልፍ አዘጋጅ
ሩሃቁ እያልኩ ነበር። እኔ ቦን እንደዚህ ወለል ያለ መስኮት አልተውም። እንደ ስረኛ ስኩዌሩን ነበር ስኩዌር በብረት ስኩዌር የተሰራ። ስሚማ ስሚማ እዚህ ቤት ወንድ የሚባል ሩል ካልቸር ትለኝና እንደ ማዘር ሲታኝ ትለኛ ድንጋይ ይወረውራል ያደርጋል። ናግባ ቁም ሳጥን ውስጥ ይደበቃል። ቻው እስኩቲ ከዛ በቃ ያዥ ያዥ ካሁኑ ቁልፉን አነሳለሁ። የለም ማርያምን፣ ቁልፉን ከቆለፉት የለም አይነሳም። አይ ትጠይቅሻለች እንዴ? ብልጦች እኮ ናቸው። ማሚ ማታ ማታ እያላበኝ ትልሻለች። አይ ካንት ምንድን ነው ታፍኝ? እንዲች ከላይ የምትከፈት አሰሪላት። እንዲች ከፈት ብላ አየር ብቻም ታስገባለች። ጉዳችን ነው አንድ ቀን ደብቃ ልታስቀርጸውም ትችላለች። ከኛ በጣም እየበለጡ ነው የሚመጡት። እናቴ ማሽ በጣም ራሷን አራዳ አድርጋ ነው የምታስበው። እኔ ደግሞ ከሷ በላይ አራዳ ስሚማ፣ ገና በሰላሳ ስምንት ዓመቴ ደም ግፊት ልታስይዤ ነው። ኧረ ቆይ ሲደርስ ላስብበት። ቅድመ ጥንቃቄ እኮ ነው። የለምን እኔ እንደዚህ እኔ ነፃነቷን አልነፈትም። ይቅርታ አድርግልኝና ስሜቷ ከሆነ እኔ በፊት ለፊት ብታውቅ ይሻለኛል። በጓሮ ወጥታ ምን እንደምትሆን አላውቅም። በብሰል አንድ ቀን በተኛው በተደውሎ ልጆት አደጋ ደርሶበታል ከምባል ፊት ለፊቱን በቃ ሲባል አቅነዘነዛ ይሻላል። ይህ እንዲህ በቃ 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 አረ ነርተሽ ሄደሽ እዛ በሩ ላይ ቆጭ ብለሽ ባሩ በር ላይ ብጠብቂያት ነው የሚሻለው። እኔ እንደዛ ማረም አይመስለኝ። እኔ እዚህ ቲክቶክ እያወራሁ እጠብቅሻለሁ። ሂጂ ጨፍሪ ትያለሽ እና ያ ሁለተኛ ነሳሽ ሀሳብ በጣም ነው ደስ የሚለው፣ የዲያሪውን ነገር ማለት ነው። እኛ የሀበሻ ማህበረሰብ ያው አትበረታችም። ቤተሰቦቻችንም እየጻፉ እንደዚህ ፊሊንጋቸውን ምናምን ታሪክን እየጻፍን ስላላደጉ እነሱም የሆነ ገዝተው የመስጠት እድላቸው የላቸውም። ዲያሪ ከጻፍሽ ወይም ተለቅ ብለሽ በቃ ፊሊንጉ ሲያስጨንቅሽ የምነግርሽ ሰው ስታጭ እያለቀሽ ምናምን መጽፊው ነገር ነው። ግን እኔ ሰባተኛ ክፍል እያለሁ የእናቴ ጓደኛ እንዲህ በቁልፍ የምትቆለፍ ዲያሪ ላይና ለእህት የሰጠችን ያው ከደታ የሚደበቅ ነገር ካለ ጻፉበት ምናምን ብላ ማለት ነው። አረሷ ሁሉንም ታውቃለች ምናምን ብዬ ሁላ እናቴን አስቂያት ነበር። ከእናቴ የሚደበቅ ነገር የለም ምናምን ብያት ማለት ነው። እና ኤኒዌይስ እዛ ዲያሪ ላይ ጽፈን ያው በጣም ቺፕ ነገር ስለሆነ ቁልፍ ያለውም ይገነጠላል ታውቂያለሽ። እንደውም እናቴ ሳትሆን እኛውን አስሬ ስንከፍት እንትን ስንል የሚገነጠለው እና ያን ጊዜ ግን ወይ ፓስዋርዱንም ትረሸዋለሽ። አረ እዛኔ ፓስወርድ ያለው ደብተር ነበር እንዴ? ደግሞ አሁን ራሱ ማየቴ አንቺ ይዘሽ ማየቴ ገርሞኛል። እንኳን የዛኔ ትንሽ እየንድች መስቀል በምትመስል ቁልፍ የምትከፈት ትልቋ ልጄ ነበራት። ሰባት ዓመት እና ስምንት ዓመት ላይ ነበራት። እና አሁን እኔ ስለሷ እዚህ ማውራት አልፈልግም፣ ግን በግድ አነበቡባት ማለት ነው፣ ያው የፋዘሯ ቤተሰቦች። ከዛ በኋላ ነው ድብልቅልቃቸው የወጣው። ጠቅመውኛል። ዛሬ የብቼ እንድትሆን ሆናለች። ገብቶሻል? የጻፈችው ነገር አንዳንድ ጊዜ ምን አለ መሰለሽ፣ ምንም ይሁን ምንም፣ አሁን ለምሳሌ ልጅና አባቷ ሁሌ ጥሩ ነገር ብጽፍ እኔ እየለካው ይለካል። አባትሽን ነው የምታስቢው? ምን ከሆነ የዓለማችን ደደዋ ሴት ነው። ልጅ ሚውት አርጊው ልጅ እናት እናት ናት፣ አባት አባት ነው። እና አንዳንድ ግን ስቱፒድ የሆነ አስተሳሰብ ያለው ማህበረሰብ አለ። እና በግድ እንደውም አቃጥላ ማለት ግን ታግላ ቢሆን ቀደደችው እንደምንም ብላ ማለት ነው። እና በጣም ነው የተሰማ በጣም ማለት ነው። ማለት እንደዚህ ፍሪደም ያላት እናት እያላት እዛ ጋር ዲያሪዋን ታግላን የቀደደችው ሜይ ቢ ወደፊት ከፍ ስትል ስታድግ ፍላጎቷ ከሆነ ስለ ራሷ ልትናገር ይችላልና በግድ ታግላ በጥፊ ተመታ ታግላን የቀደደችው ማለት ነው። ግን እንደዛ ማገጣጥበው ለማንበብን ቢሞክሩ አልቻሉም። በጣም ነበር የቀዳደደችው በፍጥነት እንትን ሳይሉባት። ሶ ምንድነው ምን ብትጽፍ ነው ኦኬ? ይህን ጊዜ ስለ እናቷ ጥሩ ጥሩ ተናግራ ይሆናል ምናምን። ገብቶሻል አይደለም ወይ? እናቷ የሆነ ነገር ትነግራታለች ማለት ነው። ለምንድነው በጊዜ ያስረዳቻት ምናምን አንዳንድ ነገር ወይ? ገብቶሻል? ግን ጥሩ አይደለም። ዲያሪ አይነበብም። በአጠቃላይ ይሄ ኋላ ቀርነት ነው። አይነበብም
ያ አሁን እስቲ ለምንድን ነው ዲያሪ የሌለን? አሁን መቅሊ የልጅነት ዲያሪሽ የሌለው ለምንድን ነው? የሆነ ጊዜ ላይ ያንን እምነት የሰበረ ነው ሰው ስላለ ስላለ እኔ አሁን ያቆምኩት ተነበበብኝ ዲያሪ መሆኑን አላውቅም። በዲያሪ ቃል አላውቅም። በዲያሪ ቃል ያወቁት መቼ ነው? በትምህርት ትንሽ ከፍ ስትይ ገብቶሻል አይደል? የሆነ ፊልም ስታይ ከፍ ስትይ፣ የሀብታም ልጅም የድሃ ልጅ ወደ ከፍተኛ ትምህርት ስትሄጂ ታገኛለሽ ወይ ይመጣልሻል። ገብቶሻል? ከዛ ስለ ዲያሪ ተሰማ ማስታወሻ በሚል ነበር የማውቀው። እና ሽንት ቤት የቀበሌ ሽንት ቤት ውስጥ ከትቻለሁኝ እኔ የቀበሌ እንዳይታይብኝ ብዬ ግን ስለወደድኩት ልጅ ስላፈቀርኩት ልጅ ምናምን ጽፌ ነው ዝም ግጽፍ ያ እንደ መጀመሪያም እንደሚያነቡ ገባሽ? እቃሽ ይበረበራል ይታያል ምናምን እና ያነቡብኛል ብለሽ እየፈራሽ ግዴታ ሲሆንብሽ ነው የምጽፊው። አላል በቃ ሆድ ሲከፋሽ ነው የምጽፊዋለሽ። የእናቴ የጣውን ትምህርታችን ማለት ምሷ ስለ ወንድና ሴት ግጥም ነው የምታውቀው አለ። ደብተሬን በርብራ ነው የታየች አሁን ስለ ወንድና ሴት ግጥም ነው የምታውቀው እሷ ትምህርቷን አትማርም አለችሽ አሉ። የታየች አሁን በርብራ ነው አይደለም ግጥም እውነቷን እኮ ነው ጽፊያ ከየታየኝ ታዲያ እና እኔ ጽፌ ማለት ነው ተነበበብኝ። እና አንብቤዋለሁ ምናምን እኮ አለ የሚሉሽ። አንብቤዋለሁ ይቅርታ አድርጊልኝ ስላነበብኩ ምናምን እናወራበታለን የሚሉሽ። እንዲህ ብለሽ ስጽፊ አልነበር ደግሞ እንትማት እኔ እንደዚህ አድርጌሻለሁ ምናምን ብቻ እንደዚህ አይነት ኮንፍሮንቴሽን ገጠመኝ። ከዛ በኋላ አቆምኩ። ማቆም ብቻ ሳይሆን ማለት ነው ጠባሳ ጥሎብኝ፣ አሁን ለሁሉም ቤተሰቦች እንድትሰሙት የፈለግኩት ነገር ነው። የገባሁበት ዋናው ርዕስ ማለት ነው ይሄ ነገር ጠባሳ ጥሎብኝ፣ አለመጻፍ አይደለም ቦርሳዬ ውስጥ እንደዚህ በቃ እቤት ይዤ የምገባውን ነገር ቼክ አደርጋለሁ ቦርሳ ውስጥ። ለምን እናቴ ልታየው ትችላለች። እናቴ ፕራይቬሲን አታከብርልኝም ብዬ ከማሰቤ አድጌ አግብቼ ወልጄ እናቴ የምወልድበት ሰሞን ላይ መጣች እና ወለድኩኝ ምናምን። በሁለተኛው በሶስተኛው ቀን ልንወጣ ስንል እዚህ ቤት እሆናለሁ እናንተ ሂዱ አለች ማለት ነው። ስትል ሳላስበው ካፌ ምን ቢያመልጠኝ ጥሩ ነው በእሺ በቃ ቤቱን እንዳትበረብር ይዋልኳት ማለት ነው። እና በጣም አዘነች። እኔ ምን ብዬ ነው በረብረው? በቃ አላል ግን እኔ ምንድን ነው እናቴ ፕራይቬሲን አጠብቅልኝም። ቤት ውስጥ እኮ ተበርብሮ የሚገኝ ወይ ጉድ ምናምን ስላለኝ አይደለም። በቃ ካፌ አመለጠኝ። ሁለተኛ ነገር ደግሞ በቃ በቤቴ አገኘኋት ነገር አለ አይደለ? ድሮ እሷ ቤት ነበር የምኖር፣ አሁን ቤቴ ነው። ስለዚህ ፕራይቬሲን እንዳልጠበቀችልኝ በዛ መንገድ አሳዩት። በጣም አዘነችብኝ። ግን ደግሞ እውነቱ ምንድን ነው አንብባብኛለች፣ ቦርሳዬን ከፍታ አይታለች። ብዙ ጊዜ ፕራይቬሲን እንትን ብላኛለች። እና የሆነ ችግር ካለ ሲሆነ ራሳቸውን ስለማጥፋት ቢጽፉስ ምናምን የሚለው ነገር ነው የሚያስጨንቀን። ላይክ እናት ሆነሽ ልጅሽ ዲያሪ እየጻፈች ከሆነ የሚያሳስብሽ ነገር የሆነ ነገር ራሷን ስለመጉዳት ወይም ደግሞ ለእኔ ያላትን ድብቅ ጥላቻ ብትጽፍና አንብቤ አውቄ ቁጭ ብለን ብናወራ ነው። እንደዛ ደግሞ አይመጣም። ፕራይቬሲን መጣሳችሁ ነው ጭራሽ ማለት እሱን ላይ ነው ፎከስ የምታደርገው። እንዴት ብለሽ ታነቢያለሽ ነው እንጂ የምትልሽ ማሚ ትክክል ነሽ ምናምን ብላ ታወራ። የሴቶች ጉዳይ እያለሁኝ ልጄ ገና 3 ዓመት አልሞላትም እና ለቤተሰቦቼ ደግሞ አልተናገርኩም። እዚህ ተፋትቼ ተጣልቼ ብዬ በብዛት አልናገርም። ካለፈ በኋላ ነው እኔ በጣም አሁን ድረስ አነበው የሚያስለቅሰኝ የአባቴ የተወለደበት ዓመተ ምሕረት የትውልድ ቦታ፣ ወንድሞቹን፣ አጎቶችን፣ እናቴ የተወለደችበት አካባቢ የትውልድ ቦታ፣ ወንድሞቿን፣ አጎቶቿን፣ የዘር ሀረጌ በጣም ነው ያዘንኩት። የሆነ ጊዜ ዩቲዩብ ላይ ሰምቼው እሱን ማለት ነው የሆነ ነገር በሆን ነው ብለሽ ነዋል። በጣም ነው በቃ ያዘንኩት። በስመ አብ ቶሎ እንዲታወቅ ልጄ ማለት በቃ ቶሎ እንዲያገኟት እኮ ነው ልጄ የአይዴንቲቲ ክራይሲስ። ለምን ሜቢ ወይ አባቷ ከዛን ለአባቷ ነው የሚሰጠው። አባቷ ደግሞ በዚህ ሀገር እያሳደገ አልፈልግም ብላ ደግሞ ወደ ወጣቶች ህጻናትና ወጣቶች ብትሄድ በቃ ከዛ በኋላ ታሪኳ ይቋረጣል። ገብቶሻል? ለዛ ብዬ መቼም ሰው ሞቶ ሲገኝ ይበረበራል። ገብቶሻል? ማስታወሻ ምናምን ቶሎ ይታያል። ጽፌ የት ነው ያደረኩት? ይሄ ፋይል ማስቀመጫ ውስጥ ላይ ለመሀል ላይ ነበር ቁጭ ማድረገው ማለት ነው እንዲገኝ። ከዛ ግዴታ አማርኛ ነው የሚሆነው፣ ግን አስተርጓሚ ይመጣና ምንድን ነው እነዚህ ምንድን ናቸው በመደዳ የተቀመጡ ሲባል ከዛ ሊሄድ ከዛ በትክክል ለምን ዋና መሄድ ያለብኝ አባቴ ትውልድ ቦታ ላይ ከሄድኩኝ በቀላሉ ይገኛል። ገብቶታል? በቀላሉ ወይም ደግሞ የእናቴ ጎበዝ ነሽ ግን ጎበዝ ነሽ ቁጥር ሳይቀር ምናምን እኮ ነው የጻፈ። አይ በአንድ በኩል ፍርሃትም እንደሆነ ይገባኛል፣ ግን በአንድ በኩል ደግሞ ቢያንስ ማሰብሽ እሱን ማለት ነው። ብዙ ሰው ይህንን አያስብም። የሆነ ላይክ ለልጄ ታሪኳን አውቀው ይንገሩልኝ ምናምን አይልም ብዙ ሰው። እና የዛን ጊዜ ሳዝንና ስማርት እዚህ ይለኛል በቃ ሀ እኔም ለካ እዚህ ማለት ላይክ ብቻዬን ያለሁት የሆነ ነገር በሆን ኦፍኮርስ አሁን ዘመናዊ ማለት አዲስ አበባ ያለው ቤት ምናምን ይታወቃል፣ ግን
እኔ ለልጄ ብቻ መንገር ያለብኝን ታሪኮች መጻፍ አለብኝ ቢያስብኩኝ በተለይ እናቴ ከሞተሽ በኋላ የእናቴን ታሪክ የማስተላለፍ ግዴታ አለብኝ የእናቴን ቤተሰቦች ስም ገባሽ እንዴት ብን የእናቴን አስተዳደግ ምናምን ግድ ነው እና በጣም አሪፍ ርዕስ ነው ያነሳሹ ብዙ ሰው አሁን እዚህ ጋር አንብቤ ይላሉ ቤተሰቦቻቸው ቢጽፉላቸው ቢያስቀምጡላቸው ኢትዮጵያ ተቀምጠው የእናትና የአባት ይዘ ቤተሰቦች አላቅም እናቴም ገጠር ሄድ አታቅም ሲሉ እንዴት እናትና አባት ማታ ምድጃ ላይ ቁጭ ብሎ ከሰል እየሞቀ ስለ ሀገር ቤት ወሬ ለምን አያወሯቸውም ብላሉ የምር በጣም ነው ፊልም አደረገው ግን አሁን ስታወሩ ማለት ነው አታወሩም ስለ ገጠር ድሮ አያቴ ገጠር እያለች ምናምን እያላችሁ አታወሩም ያው የኔ እናት የአዲስ አበባ ልጅ ነች እንኳን እሷ እናቷም ግን የምትነግርሽ ታሪክ አለ አባቴ እንዲህ ሲያደርግ አባቴ ከቤተክርስቲያን ሲመጣ ሁዱድ እንዲያደርግ ነበር ይህንን ዘፈን ይወደዋል ምናምን ጨዋታዎች በጣም አሉ ይሄ ግድ ነው በቃ እንደዚህ ቁጭ ብሎ ግን ማውራ ቤተሰብ አለ ይገርማል ያ የክፍለ ሀገር እናትን ቤተሰቦቼ አያቴ ከዛ እኛን ከወለደ ጀምሮ ሄዳ አታውቅም አስተዋውቀን አታውቅም የእናቴን ዘመዶች አላውቅም ሲሉ እንዴ ይሄ የክፍለ ሀገር ሰው ከሆነች እዚህ ቦታ ውሃ ቀድጭ የአዲስ አበባ ሁኙ ማለት ስለ ድሮ አይወረድ ስለ እድገትሽ ስለ ሰፈርሽ እና በዚህ ደግሞ አሁን በዲያሪ በተነሳው ላይ ማለት ነው በጣም ትልቅ ስለ ዲያሪ ተመርታ አንድ ትምህርት ማለት ነው ከአራት አምስት ወር በፊት ፖላንድ ሄጄ ነበርና ፖላንድ የኦሽዊትስ ወይም ይሄ ናዚዎች አይሁዶችን ፖላንዶችን ጂፕሲዎችን ሆሞሴክሹዋሎችን ምናምን እንትን ያሉበት ቦታ ማን ያቃጠሉበት ቦታ ሄጄ ነበርና የዛኔ ነው ውሃ የአና ዳያሪን ታውቁታላችኋል የአና ማስታወሻ እሱ መጽሐፍ በልጅ ቲኔጀር እያሉ አንብቤዋለሁ ግን በትክክል በኦዲዮ መስማት ጀመርኩ ምክንያቱም ብዙ ከኦሽዊትስ ጋር ተያይዞ ኮንትሮቨርሻል እንትኖችን ስሰማ ይሄን ያህል ሰው አልሞተም የአና ማስታወሻ ውሸት ነው ምናምን የሚባል ነገር ስላነበብኩኝ እንዴ ብዬ በኦዲዮ መስማት ጀመርኩና ምን እንደደነቀኝ ታውቂያለሽ በቃ የአይሁዶች የስማርትነት ልክ ማለት ነው ዲያሪ ትጽፋለች አና ዲያሪ ትጽፋለች አባቷ አያነበውም እናቷ አታነበውም የአባቷ ጸሐፊ ታጠራቅመዋለች ለአባቷ ጸሐፊ ነው የምጽፈው ማለት ዲር ብላ የአባቷን ጸሐፊ ስም ነው የምጽፈው እና ምን አሰብኩኝ እኔም ለልጄ እንደዚህ የሆነ ሰው መፈለግ አለብኝ አንድ የቅርብ የሆነ የቤተሰብ ወይም ጓደኛ ሆኖ የእኔንም የቤተሰቤንም ሚስጥር የሚይዝ ለልጄም ነጻነት የሚሰጥ እንድተነፍስ ልጄ ገባሻል ለሆነ ሰው ስጽፊ ከዲያሪ ደግሞ ለሆነ ሰው እንደ ማቃጠር ምናምን ሲሆን ወይም ደግሞ ያላ እንዲያረገችኝ እኮ እንዲያረጉኝ ነበረ እንደዚህ እንዴት እንደሰማኝ ታውቂያለሽ ምናምን ያልሽ ነው የምጽፍላት እና መጨረሻ ላይ ከሞተች በኋላ ነው ዳይሪዋ ከአባቷ ጸሐፊ ተሰብስቦ ፕሪንት የተደረገው እና ምን ያህል ኦተንቲክ እንደሆነች አሁን እናቷን እንደምጠላት ጽፋለች በደንብ አሁን ጭራሽ ብዞባታል ትጨቀጭቀኛለች ትቀናብኛለች ምናምን ብላ ጽፋለች ይህንን አባትየውም እንትን አላለው ጸሐፊዋም በሰዓቱ እንትን አላለችው ዝም ብሎ ግን ለልጄ የልጄ እንዲያር የሚያጠራቅም ሰው ፈልጋለሁ እና እዚህ ውስጥ ካላችሁ ሳያነብ ሳይጠይቀኝ ሳይነግረኝ ሳያነብባት ማለት ነው እና ከዛ እሱን ተምር ያለውኝ ልልሽ ነው ልጆቻችሁን ግልጾ ነው እንዲጽፉ ግልጾ ነው ለእናንተ ያላቸውን ስሜት የሚገልጹበት የሆነ መንገድ መፍጠር አለባችሁ ካልሆነ ዘመድ ጋ ውስጣቸው ካስቀሩት ጥላቻ ወይም ሚስጥሬን አወጡብኝ ብላችሁ የምትቀየሙበት ደረጃ እስኪደርስ ድረስ ለሆነ ሰው መተንፈሳቸው አይቀርም ቤት ውስጥ ፕራይቬሲ ማሰጧቸው ከሆነ ወረቀታቻቸውን ደብተሮቻቸውን የምትበረብሩ ከሆነ በቃ ውስጣቸው ይዙትና ወይ ወደ ቂም ጥላቻ ወደ ሪዘንትመንት ያድጋል ወይም ደግሞ ሌላ ሰው ያባክኗቸዋል እና ይህንን ጥንቃቄ ማድረግ አለብን እላለሁኝ ዲያሪ ግን ያንቦት መክር ያለሽ እኔ በፍጹም እንዴ በጣም ልጆች እንዲጽፉ በጣም መክራለኝ ቤተሰቦች ግን ጉጉት ቢኖራችሁ ሚሊዮን ጊዜ ሆዳችሁ ውስጥ ቢብሰለሰል ምን ጽፋ ይሆን ምናም ብታም ልጆቻችሁን አክብራችሁ ፕራይቬሳቸውን እንትን አትበሉባቸው አታንብቡባቸው ፕሊዝ በተቻለች መጠን ፐርፌክት የሚባል ነገር የለም በተቻለች መጠን ጥሩ እናት ለመሆን ሞክሪ የሆነ ልጄ ትቀናብኛለች የምትልሽ የሆነ እቺ ምናምን የምትልጅ ሳይሆን በተቻለ መጠን ለልጅ ፖዘቲቭ ለመሆን ሞክሪ ገብቶሻል አይደለም ምንድን ነው ይህን አውልቂ ምናምን ከማለት ወደሱ ዩሉጉድ ብለ በያበቃ ወድጀዋለሁ ካለ ማማ አላምርም ምናምን ካለ ደግሞ ዛሬ ምን መስለሻል ከምክ ወድጀዋለሁ ዩሉጉድ በዛ ላይ ቲኔጅ ሲሆኑ ማለት ነው እያደጉ ሲመጡ ካልጠሏችሁ ልጆቻችሁ you're not doing something right ማለት ነው ሁሌ ሺ ይባላሉ ማለት ነው ሁሌ እነሱ ናቸው ቦስ ማለት ነው ቤት ውስጥ
نو تكلني بس بونش نو هي نال فكدم هي تكلم هي من نارجو بحالاتنا لما نام كلاش دمو طلعتنا ده تو قد ايه إن لازم أنتم نوني أول شيء ما تشي ما تطلعين بيا نورم بتطلعين يمكن تكلني أبونا نجار سان سان بمكلا كلا لما دام بمكلا كلا هنا جروش of course تيني سنونكو بسبو بسبو تاچن ددبوشنا شو هاكم we are the smartest قد أري من أنا مي مسلون أدل فكر ما يجابات شو understand ما رغو كولي ألهونو بكا بكا لا بالله I'm not sure if you're going to be able to do this. No, no, you're right. I'm not going to do it. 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 I want another mommy Lushal. Not touching me Lushal. But I'm going to go. Soon I'm going to go. أنا ناتين لذي بيجين دورات في تفكروا لي معكم. سأزيد بوستي أنا ميزاو. قبلاش أنا لسه فما لي فكر. جامرونا كأن نعرف بقى. عند زاني لان. سنت عملت وانا وبيجي. بوني. بوني أمس سدست. يعني أمس. أمس سدست لي أنا. أمس. يعني يا بالي بيتي ليك. إذا تجمع من يهونو. إذا تجمع من يهونو. هدي سيتو أبو كان سامون لونا. أهو ناصرة مستعجلة يا يا مجمع راو سمونو ما صادقت نشمي كبدو كذا بالا حقشون ما كتلنو بزو غزي يا ابشا بيت سمي قبطان من بلاشو ولا مندنو اندا موداچو نو اندا ني مرر يالاچو چنچنچالو غزي نورمالي فكر ينبرون ما يچال بقى انجي وي منام بلو ينسوشال ام ما يفكر ينبرون دمو دس يالاچو غزي لي يتاباتو اندي لانشي انت منام بلو يسطوشال كذا غران ميغباش يتني يفكر اندا موداچو سلون انشي እንደ ብልጣትሽ ይሆናል ማለት ነው እንዳጣያየቅሽ እንደ ብልጣትሽ ስለዚህ ሆነ አጉል እንት ነው ህግ ማውጣትና በሱ መጣቀምን ያሁን አንድ ቤት በመን ተጣላን እኔ ለልጅ በጉቦ ነው ማስም ሰራ እንትን ምለው አልኩኝ ማለት ነው ገባሽ በብር ደረጃ ብር ትፈልጋለች እኔ ምላትም ትሰራለች ብሩን ለማግኘት መስራት አለባት ይሄ ጉቦ እናቴም ብዙ ጊዜ ትል ነበር እንዲያርግልኝና ነው እንዲማረገው እንላት ምን ጉቦ ነው ይሄ ጉቦ ምሩ ነው ሰራታለሽ ሰራታለሽ ትልሽናት ትልሻለች نوزي أغر بغو بوي مستنيا كذا متيجي باتشو نغر علش متقاچ اچو نغر ينورشال مسچ اچو نغر اندا مساريا عمي نقول لما نغر بغو بو ياسرهوات نغر تمرتنو فتنا تروغو تيت ستامتا متل سرپرايز بمارك لمن قديتا نو متشاو تالبين بزا هي ينطب گوداينو گبتوشال ينطب گوداينو اوف كورس بنص عند تنقساقس افلقم سرتا لمثالي የሆነ ነገር ቤትሽን ዛሬ ካጸዳሽ በቃ ሁለት ኤሮ ሰጥሻለሁ ብያት ሙሉ ጫርጋ ካጸዳሽ ሰርቶ ማግኘትን ትልመድ ችግር የለውም ከምን ጫጫ አይሻልም ከምን ሰዳደብ ምን ይሻልሻል አንቺ በቃ ትርክርክ አንቺ ቆሻሻ ብትይ ሌላ ችግር ነው የሚገጥምሽ በቃ እንዲህ እንዳረግልሽ በጽድት አድርግና ዛሬ ላፕቶፕሽን ኦን አረግልሻለሁ ላታለሁ በነገራችን ላይ አንዳንዴ ኦፍ አረግባታለሁ አንዳንዴ ኦን አረግባታለሁ ስታጠፋ ስታጠፋ ኦፍ ይሆናል ማለት ነው አይፓዷ ስታጠፋ ኦን ላታል ማለት ነው በቃ ቴሌቪዥን እንደዚህ ነው ምንም እንደዚህ አይነት ህግ ካለሽ ዱላ ጋር አገቢም
ለምሳሌ አሁን ቴሌቪዥን ልጆች መኝታ